ጆርዳን ባላሎ ያ በመድረክ ያስሚ ጆርዳን ነው ጆርዳን ቢግዝ በሚባል ጆርዳን ቢግዝ ለምን ደግሞ ሙዚቃ ሱስ ጆሮ ነው የሚፈልገው የሚረብሽ የትኛው ነው ባላንስ ማድረግ ቢለው ነገር ካወቅ በምን ነገር ብሰራ ፐርፌክሽን ምን ይችላል ዛሬ ዲ የሚነ ስራ ብላ ገብተ አስክስተም ዘፈልሳት ይችላል ከዛ እናንተ ደግሞ ከእናንተ ዘፈን አንዱ አንድ ላይ ሚል ታዋቂ ዘፈን አላችሁ እስቲ በለው ምን አስተባ አንድ ላይ ግን ኢዲኤም ነው ዲካንት ዱ ዲስ ነው የዲጂ ካቢኖ ታዘለለ ነው እንዴት ናችሁ ሰላም ናችሁ ወይ ዛሬ ደግሞ ገስታችን እስቲ ራስን አስተዋውቅ ጆርዳን ባላለው ያ በመድረክ ያስሚ ጆርዳን ነው ጆርዳን ቢግዝ በሚባለው ጆርዳን ቢግዝ ያ የሙዚቃ ፕሮዲውሰሮች ዲጄዎች ያ በፊት ቤክ ነበር ጆርዳን ይመስልኝ አዎ ብዙ ሰው ብዙ ጊዜ እንትን ያስም መሳሳት አለ ወይ እኔም ቤክ ያደርገኛል አዎ እሱን ጆርዳን አላል ያ ደግሞ የሆነበት ምክንያት እንትን ብዙ ጊዜ ራሳችንን አላል የማስተዋወቅ እንትኑ ፎቶ ብቻ የመነሳትና ቪዲዮ ላይ እንትን የማት እንትኑ ስላልነበረ ነው ለመለየት ተቸግራል አንተም ብትሆን ቪዲዮቻችሁ ብዙ ቪዲዮዎች ላይም እንትን አልነበረ አዎ ይሄ ኢንቮልቭ አይደለም ያ ነገር መስሎኛል ብዙ ፕሮዲውሰሮችም ቪዲዮቻቸው ላይ ኢንቮልቭ አይደሉም የመግባት አይደለም አዎ እንትን ነው ካልቸር የለም ነበር ያ ፊቸሪንግ የሚገቡት አርቲስቶች ናቸው ዩዥዋሊ ክሊፑን ቴክ አንተ አቀናብረ ዘፈኑን ዘፋኙ ክሊፑን ይሰራል ማለት ነገር አልተለመደን ውጭ ሀገር ላይ ግን ያለ ነው አዎ እሱ አዎ ያ አላስለመደንም ያ ነገር ግን እንትን ዋናው እኛ ጆርዳን ቤግስ ተብሎ ፊቸሪንግ ነው የሚጻፈውና ያ ነገር አስለመደነዋል ቪዥዋል ላይ ግን አላመጣ ነው ትክክለኛ ስማችሁ የኔ ዮርዳኖስ ነው ዮርዳኖስ ኦልሞስት ኩፍ ምንድረበላልከ ሳምቲንግ ዮናስ ዮናስ ኦር ሳምቲንግ ይካራው ያስቲ ያኛው በረከት ነው ማለት ቤክ አያስ ቤካን ቤካ ትክክለኛ ስሙ ቤካ ነው ስሙ ቤካ ዳስ ናይስ እንዴት ጀመራችሁ ሙዚቃ ላይክ መጀመሪያም ኢዲኤም ነበር የምትሰራው መጀመሪያ እኔ ሲጀምር ሙዚቃ የሞር ሂፕ ሆፕ እንታ አዳምጣለሁ ብዙ ጊዜ ሲጀምር ግን ሞር እኛ ጀመርንበት ሰዓት ኢዲኤም መስራት ኤሌክትሮኒክ ሙዚቃ ያደገ ወርልድ ዋይድ ላይ መጣበት ታይም ነበር አሁን 2012 13 አካባቢ ዛካቢ ላይ በጣም ያደገ የመጣ ነውና ያው በዛ ሰዓት እኛ እንሞክር ነበር ቤት ውስጥ እንደማንም ያንግ አቀናባሪ ለአንድ ላፕቶፕ ከፍተህ ምናምን እንሞክረው ነገር ስለነበረ በዛ ሰዓት በጣም ኢዲኤም እንትኑ ካልቸሩ ያደገ ያደገ የመጣ ነበርና በተለይ በዲጂ ዲጂዎችን ያሳደጉት ዘርፉ ሶ ያ ነገር በጣም ኢንስፓየር ያደረገ ነበርና ምንም በራሴ ቤከም በራሱ ከዛ የተነሳ ነው ነበራችሁ ፓሽን ነበራችሁ ሙዚቃ ኦሬዲ አዎ ሰማ ነበር በፊት ሰማለሁ እሰራለሁ ያው እንትላለሁ ቤት ለራስ ካላል እንዴት ነበር የመጀመሪያው ላይክ ሙዚቃ መስማቸው ያው ኢንተርኔት የለም እንግዲህ የዛኔ እኔ ትዝ የሚለኝ የካሴት ዘፈኖች ናቸው በምን አይነት የማን የማን ሙዚቃዎች ነበር የካሴት አንተ ትቀዳለህ አረባ አከረ ምን ካሴት ተሰማው ልትሉን ዳሩን ኢዲኤም በካሴት ኖ ኦቨርኦል ስለ ሙዚቃ ነው ይገባል ካሲ ታሰኩ ሰምቻለሁ አልሰማሁም ግን እንደ 1990ስ እኮ ነበሩ በጣም ብዙ ሃርድዌል ነው እናም ይባለው ሰው ያው እንዳት ከይዘ እነሱ ሃርድዌል ወይ ዴቪድ ጉታ እነሱ ሰው ነው ትንሽ ትላልቅ ናቸው ከኛ እንትና አንጻ ግን አይደለም በካሲ እንትኑ በሸክላው ላውጥቶ ነው በሸክላ ዲጂ ያረጉ ነበር አዎ በደንብ ያረጋል እንግዲህ ያው እነሱ የነበሩበት ታይም ነው እኛ በጣም ጋፕ አለ አዎ አይ ዋዝ ጀስት ዋንትድ ቱ ኖ ላይክ ምን አይነት የሙዚቃ ኢንፍሉዌንስ እንደነበረ ሂፕ ሆፕ ከሂፕ አለ በራሴ ሂፕ ሆፕ በጣም አዳማጭ ነኝ ሞሪ ኦል ስኩል ሂፕ ሆፕ በጣም አዳምጥ ነበር ያው ከዛ ያለ ነው ያው ኢንተርኔት ደሞ አክሰስ የለም ግን በተቻለ አቅም ኢንተርኔት ሄደም ተጠቀመው ነገር አለ ቻ እየከፈልክ በሰዓት እየቆጠረብ ምናምን አዎ አይ ላይክ አስቤ ነበር እንዴት ነበር ታቃለ ዩዥዋሊ አሁን ሰዎች ያደጉ ሲሄዱና ኢንፍሉዌንስ አንተ ሂፕ ሆፕ ነው ኢንፍሉዌንስ ያደረገና ወደ ዛኛው ፊልድ የሚሄድ ታናቹ ይሰፋል አንዱ ላይ ስታክ የማለት አንዱ ላይ እንትን የማቆየት ነገር አለው ዩ ጋይስ ዳይቨርሲፋይድ ዳይቨርስ አርገን ሁለት ስለሆናችሁ ነው ያገኘው ያኔ በሁለታችን በየራሳችን ነበር እንት ምን ልልና እኛ የሚታወቀው ኢንተርኔት ላይ ነው ኢንተርኔት ላይ ፌስቡክ ላይ አረ ይታወቅ ነው ምን like it feels like you guys gonna like remix ስለ ነበሩ remixsum ይለቃል ነው ይለቃሉ እንደዚህ አለ የውጪ ዘፈኖች አካፕ ወስደ ኦ ፌስቡክ ላይ ተለቃለ አዎ በዛ ሰዓት ማለት ነው ሞስት 10 ምናምን በፊት ማለት ነው ያ ዩቲዩብ ላይ ያቃለን ግን ብዙ ይታይ ነው ያው ብዙ ሰው ውቀቱ የለም ዩቲዩብ በሰዓቱ እና በዛ ተዋውቀን ነው ወደ ኢዲኤም የሚለውን ጀነርስ ብናሳደግ የሚለውን ነገር ማን ነው መጀመሪያ ማን ነው ያገኘው
አሳቡን አረ ኢንተርኔት ላይ ስትፈላለጉ ማን ሁፋ አይ ሰው ነው ሪኮመንድ ያደረገና በረከት ሌላ አቀናባሪ ነው ኦኬ አንተ አብራችሁ ብትሰሩኩ ብትገናኙ ምናምን ብለው አሳብ ተጠና እኛ ግን ቀደም ኦሬዲ አውርተ ነበር አሳብ ንቀየር ነበር ናይስ ያ ያ ለዛ ነበር ስቱዲዮ ሴሽናችሁ መጀመሪያችሁ እንዴት ነበር አብራችሁ የመጀመሪያ ሴሽናችን ይሰራን ሙዚቃ እንት ነበር ሞር በቃ ኢዲኤም ትክክለኛ ካልቸሩን አለ አንደኒ ሙዚቃ ሲጀምር ቀይሬ ወደ አገርኛ ላርግ ብላ ሰራ ትክክለኛ የራሳቸውን ካልቸር መጀመሪያ ኮፒ ነው ምታረው ኮፒ ነው ኮፒ አርገ ያው በዛ ዘርፍ ላይ ቀስ ያለ ነው ክሬቲቪቲነት እንትን የሚመጣ ፍላጎት አለ አይደል በዛ መንገድ እንትን ያለ ስቱዲዮስ እንዴት ገነባችሁ ኮይስ ባላችሁ ካነ ስቱዲዮ ባልን ቃ ነው ብዙ ጊዜ ሲጀምር በዜሮ ነው የጀመረው አዎ ሱማ በፒሲ ስፒከር ነው የጀመረው ማይክ አፍስ ከተምና ሪዮን ላርሚያስ ብዙ ምኞሮች አሉና የእንትን ባንድ ሰርተ አሰርተሽና ቮይስ ቦክስ ምናምን ሰርተ ራስ በጨርቀና እንደዛ አለና ማይክ አፍ ሊያርገች እንትዋለች አጥቆ እንደዛ ያረግ ነበር ሳውንድ ኳሊቲ እንዴት ነበር አሁን ስትሰማው መልሰው ዶ አይ ምን ጥያቄለም ልዩነት አለ በሂደት ነው ሁሉም ነገር አንዳንዴ ያ ግን አሁን የእንተ የናንተ አይነት ሙዚቃ የኢዲኤም እንትኖች ምናምን ዴር ሞር ለኮንሰርት ኦሪየንትድ እና ክለብ ኦሪየንትድ ናቸውና የፕሮዲውስ ታደርጋቸውም ወይም ማስተር ስታደርጋቸው ሚክሲንግ ስትሰራ ዩ ኒድ ጉድ ስፒከርስ ምናምን እንደሆነ አዎ እኔ እንዴት አንድ ላደርጋቸው እኔ እንደምሰራ የነበረው ማን ስፒከር ነበረች ቤት ውስጥ የሆነ እንትኖች የሚቀመጠው አለ በሁለት ስፒከር ያላቸው ስፒከራቸው ከስር በሷ ነበር የምሰራው በትንሽ ስፒከር ነው ኦኬ ያው ግዴታ ነው ባለው ነገር የምጀምረው እንትን ሁሉ በአቅም ለምሳሌ በእንደዛ አይነት ስፒከር ሰርተ ከዛ መድረክ ሊወጥ ተሰከፍተው በተቀይሩ ባቅም የሚገርም እኔ ስሰራው ሳውንድ ማሪፍ ነበር ለምንድነው ሙዚቃ ስስ ጆሮ ነው የሚፈልገው የሚረብሽ የትኛው ነው ባላንስ ማድረግ የሚለው ነገር ካወቅ በምን ነገር ብሰራ ፐርፌክሽን መሆን ይችላል ትላልቅ ፕሮዲሰሮች እኮ አሁን በሚሰሩት በላፕቶፕ ብቻ ይሰራሉ ዋን ኦፍ ፍሪኩዌንሲውን አለ የሚቀመጥበት ሳውንዱን ቦታው ማወቅ ከቻልክ ልምዱ ካለ እንትኑ ካለ ከባድ አይደለም እና ለእኔ አሁን ረገጣን ካወቃችሁ ረገጣን ስሰራ በዛ ነው የሰሩት እና እንደ ቀል ይሰራ ነገር ነውና ሳውንዱ በጣም ዩኒክ ነበር ለራሴ አይደለም ለሌላ ሰው ነው አንዳንዴ እንዳልኩ ነው ሳውንድ ስሰራ በረም ጆሮ ሰጥም ሰራው ከሆነ ሲምፕል ነው ማማር ይችላል ምድሮ ፕሮሰስ ገና አሁን አንተ ዘፈን ስሰራ አሁን ምን ታረጋለህ እኔ አንዳንዴ ዜማ የሚያመጡ ሰዎች ከግጥም በላይ ዜማ የሚከብድ ይመስለኛል አሁን ፐርሰናል አዎ ልክ ነው ፐርፌክት ሞናል ዜማ ከዜማ ስትነሳ አይሻለ ነው ሞር ከግጥም ሰው ብዙ ጊዜ አሁን ኢትዮጵያ ሙዚቃ ዜማኛ ነው ደለ ዜማ ነው የሚገዛን እና ዜማ እኔ ብዙ ጊዜ አቀናባሪ ስለነበርኩ ዜማ ላይ እንትላል ፕሮዳክሽን ላይ ነው ሰራው የነበረውና አንዳንዴ እንደ ፊሊንግ ነው ሙዚቃ አንዴ የት እንደሚወስድ አታውቁ ያ አን ኢዲኤም ብለ ወይ ሂፕሆፕ ስለላስ ያለ ገብቶ አታውቁ ሰራው ነው ዛሬ ኢዲኤም ነው ሰራው ብለ ገብተ እስክስተም ዘፈልሳት ያለ ፊሊንግ ላይ ያያል ሶ መጀመሪያ ከዜማ ነው ተጀምሮ ላይክ ሜሎዲው ምን ይመስላል የሚለው ነገር ሞር ኢንስትሩመንታል ብዙ ጊዜ ከሰማ ኢዲኤም እንደዛ ነበሩ ትንሽ ቮካል ከዛ ኢንስትሩመንታል ነው የሚበዛ የነበረውና ኢንስትሩመንት ይጫታል ፒያኖ ፕራይመሪ ፕራይመሪ እንትን ወይስ በዋናነት ስቱዲዮ እንጂ ከኢኩዊፕመንት አይደለም ወደ ፕሮዳክሽን የመጣው ከላፕቶፕ ኦኬ ጠቅ ጠቅ ነው በላፕቶፕ ኪቦርድ ነው ለፒያኖ ጀመርከው በሂደት ነው የተማርነው ሙዚክ ቲዮሪስ ምናምን ስተማርክ በራስ ቲዮሪያል ረጅም ጊዜ የኛ እንትናችን ቲዮሪያል ነው ይጠቅ ኢትዮ ኦኬ አክሰሱ ባልነበረበት ሰዓት እኛ ቲዩቶሪያልን በደንብ ባገኘው አጋጣሚ ዳውንሎድ እናደርግ ነበር ነበር አክሰስ ለኢንተርኔት ዛን ጊዜ ጥሩ ለዩቲዩብ ኢንተርኔት ይሄድ በተለይ በእኛ ሰዓት ፒያሳ የፒያሳ ልጅ ነው አይደል ግን ፒያሳ ነበር እኔ የጎፋ ልጅ ነኝ የጎፋ ልጅ ኬራ ጎፋ ልጅ እና ያ ፍላጎት ሲኖር ለአንዳንዴ ለፍላጎትም ቦታ ተገባል ይናል በቃ ለሐስል ታደርጋለህ ያ ደሞ የመጀመሪያ ሲሆንና የቆየ ሲሆን አንድ አይደለም ፊሊንግ ዩን ኤክሳይትመንት አለው ምንም ነገር ለማድረግ እና ከቤት ተቀባብለ ታክሲ ምን ብለ ለዓላማ ሲሆንም አይደለምና ፒያሳ ይሄድ እንደውሉ እናገብት ቲዩቶሪያል ያቁ ነበር ቤት እንደምታ እና ይደግፋችሁ ነበር አህ እኔ በጣም ቤተሰቦች በጣም ሰፖርቲቭ ነበሩ በተቻለው አቅም ምን ነበር ታደርግ ምን ትፈልገው እኔ በቃ ሙዚቃ ነው አላሽም ይምር ትምርት ቤት ሞኝ ማስበው ነው እንትን ትምርቱን እንትን ባለል ግን ሞር ያዝ ማስሁ ለምታስበው ነገር አለ ሙዚቃ መስራት አላል ያለ አዘ ሂፕሆፕ አርቲስት ራፕ ታርግ ነበርውና አይ አለ አለ ማዳመጥ ኦኬ የራፐር አልነበርኩ እኔ ጆ አይ አሲዩም ደ እጂ ያለም ብዙ ልጆች እንደዛ ናቸው ለካ ያ ጊዜ እኮ በጣም መፈረ ካምራል ሱሪን ዝቅ ማለት ብዙ ነገሮች አኬፕ ማዞር ራም ነገርና እና ማን ነው ያው እናረጋለን ግን
እኔ ቱፓክ ቢያጂ በጣም ዩ ጎ ዌይ ባክ በደም ቡድዋ ላይ በደም እነሱን ሰማበር በእኛ ዘመን የነበሩ አርቲስቶች ሌል ዌይ ነው እነሱ በጣም ኢንፍሉዌንሻል ነበሩ ካልቸሩ እነሱ እነ ድሬክ ያው ሞሬ ፈመስ በሳለ የዛኔ ነበረ ፒክ ማድረግ የጀመሩት ነው በዛ ሳ ደግሞ የዴይ ፓሪ ላይ ምናምን አክሰሱ ኢንተርኔት ስላልነበረ ዴይ ፓሪዎች ላይ ምናምን ሄዳ እኔም ዴይ ፓሪ ምናምን ሄድ ነበር ድሮ ሮክ ምናምን የሚባሉ ቤቶች ነበሩ ለመዝናናቶች ዲጂ ለማየት ሙዚቃ ለመስማት አለ አይደል የአክሰስ ለማታገኝ ኢንተርኔት ነው ለመስማት በቃ ኢንስፓየር ለሚያደርጉ ነገሮች ቦታ ላይ ብዙ ጊዜ መገኘቱ አሪፍ ነው ግን አሁን ዴይ ፓርቲ ላይ ምናምን ስትሄድ የሚኖሩት ዲጂዎች ፕሮባብሊ የሚከፍቱት ፕሪሜድ የሆኑ ዘፈኖች ናቸው አይደል ኦልድ ስኩሎች ያ እነሱም ያው ሞሪ ድሬክን ምንልል ወይ በቃ በሰዓቱ ቦርድ የሚወጡ ዘፈኖች አሉ አይደል እነሱን ያን አክሰስ ለማድረግ አትን ቀላል ነው ኢንተርኔት ቤት ያው መሄድ ይጠበቅባል ግን በዛ ሰዓት የሚከፈቱ ዘፈኖች አሉ ዘም አሪፍ አሪፍ እንትኖች አንታው ላንተ በዲጂ ነበር አሁን ምንድን ነው አንተ ራስህ ምን ብለህ አሁን ምን መሰልኩ ፕሮዲውሰር ነኝ ዘፋኝ ራፐር ነኝ ያው ዲጄ ሳረለ ዲጄ ያረጋል what's the difference of dj እና አንተ dj የሰው ሙዚቃ የራስህ ሙዚቃ ለሰዎች ማቅረብ ፕሮዲውሰር ደግሞ ያው ሙዚቃ ስቱዲዮ ውስጥ ፕሮዲውሰር ነኝ የራስህ ሙዚቃ መስራት ነው የትኛው ይቀርማል ግን ለኔ ለኢዲኤም ነው ማለት ለኔ ሲጀምር ፕሮዲውሰር ነው የጀመርኩት ፕሮዲሲ ያደረከን ይጀምር ቃ ራሴን አስተምሪ ምናምን ነው ግን ዲጄነትንም ቤት ውስጥ አረግ ነበር ለራሴ ኦ ቤት ውስጥ ዲጂ ታረጋ አ ቨርቹዋል ዲጂ ቨርቹዋል ዲጂ ነው አፕ ራሱ ቨርቹዋል ዲጂ ገነቼ ጥሩምባ ሳውንድ ኪክ ያለው አዝናን እንትሮች ነበር ከዛ ልክ ቱቶሪያሎች ዳውንሎድ አድርገህ ማየት ትጀምር ነው ሞር ኢንቱ ዲስ መንገዱን የምታውቀው አይ ቲንክ ከባዱ ፓርት የሚጀምረው እዛ ላይ ነው ብያስባለሁ ኢት ስታርትስ ጌቲንግ ቦሪንግ አይደለ የሆነ ነገር ለማወቅ በቃ ብዙ ኤፈርት ያስፈልጋል ግዜ ይፈልጋል አሁን መጀመሪያ ለመዝናናት ብለህ ገብተህ ወይ አንተ ዩ ኢንጆይ ኤቭሪ ፕሮሰስ ኦፍ ኢት ከዚህ ወደ ሰዓት ላይ ወደ ትምርቱ ወደ እንትኑ ስትሄድ ዳል ሆነ በኋላ ወይስ ሀዋዝ ትላንተ እንዲከበረ አንተ አንዳንድ ፍላጎስ ከሆነ ድረስ ምን ተናታደርጉም ይሄ ክፍተቱን ችግሩን ሀስሉን አንተ አታስበው ያቺን ቦታ መፈልጋት ነገር ለማግኘት ሁሌም ታስበሱ ስለሚሆን አታስበው በጊዜው ሀስል በስሉ ላይ ታይ አሁን ብዙ አሳልፍ ያል ምናምን ብለህ ሶፊ ጠይቀን ወጣ እንጂ ተራስ ዋለሁ አስሉ ደስተኛ ሆነ ነው የምታሳልፈው ሞመንቶችና ይሄን ያል ከባድ አይደል ምን ደበረ በጣም የሚያስቸግረ መጀመሪያ ላይ መልመድ ብዙ ጊዜ ከሰዎች ጋር እንት ማለት ይላል ኮሚኒቲ መገናኘቱ ነው ኦኬ አዎ ክሪኤቲቭ ወርክ ደግሞ በጣም ያስፈልጋል አሁን እኛ ትልቁ ስቱዲዮ አሁን የተረዳሁት ነገር ከጊዜ በኋላ እንደ ሙዚቀኛም እንደንተን በተለይ እንደ ፕሮዲውሰር እንደ ዲጄም እንት መሆናል በከሰዎች ጋር ያለን እንት በጣም ጥቅም አለው ከሙዚቃዎች እጅስ ሙዚቃዎች መስራት ብቻ ሳይሆን ኮሚኒኬሽን ከሰዎች ጋር መገናኘት እኛ ብዙ ጊዜ የምናሳልፍ የነበረው ስቱዲዮ ላይፍ ላይ ነበርና አንዳንዴ አታቆም እንት ያረጋል ከብዙ ሰው ጋር ያራድቃል ኢንቮል መገናኘት የሚለው ነገር ከሰዎች ጋር ማርኬቱ ምን ይመስላል የሚለው ነገር ነው ማርኬት ላይ ምንድነው ያለው ነገር የሚለው ነገር ማጥናት ያስፈልጋል ያ ደግሞ የሚሆነው ከሰዎች ጋር በጣም መገናኘት ያ ስቱዲዮ ላይ ችግሩ ያ ነው ይገድባል ያው ብዙ ሰዓት በጣም ፎከስ ታደርጋለህ አርቱ ላይ ፎከስ ታደርጋለህ ግን በዛው ልክም ደግሞ ከሰዎች ጋር ደግሞ መገናኘት የሚለው ነገር ሶሻል ሞም ደግሞ ያስፈልጋል መች ላይ ነው እሱን ሪያላይዝ አድርጋችሁ ወደ ሶሻል ሞድ ኦልሞስት አዳል ሙዚቃን ከሰራን በኋላ ብቻ ብዙ ሙዚቃ ከሰራን በኋላ አንድ ላይ ምናምን ያ ሞመንት ላይ በቃ ብዙ የተንቀሳቀስ ነበር ከሆነ ጊዜ በኋላ ደግሞ አልበም ፕሮጀክት ብለን ጀምረን ነበር ገጽ እንት የሚል አልበም መጀመሪያ ሰራ ነው ሚክስቴፕ ነበር ካስተምሳችሁ ለ ይሄ ጸዳል አንድ ላይ ያለበት ከዛ በኋላ አልበም ለቅቅን ማለት ራይ ነው አልበሙ? አራይ ከራይ ላስት ይር ወጣ አይደል? ላስት ይር ወጣ ላስት ይር አይደል? አዎ ላስት 2022 ነው ወጣው። አዎ ያ ያ ያን ደግሞ ምን ልታቀ አልበም ስታወጣ ስሰራ አልበሙን ብቻ ስለሰራ እንት ይሆናል ማለት አይደለም። ማርኬት እንደተባባ ነው ተቀይሮ ነው የተበቀነኝ ማርኬት ላይ ነገሮች ያ ተፈታችሁ ማለት ነገር ብዙ የሙዚቃ እንትኑ የማርኬት ዋይዝ ድሮኛ የለመረ ነው የማርኬት እንትና ብዙ በተለይ ወደ ኢንተርኔት ይሆነ ኦኬ አክሰሱ ድሮ እንደ ሙዚቃ ስለቅ የመደረስ እንትኑ በጣም ቀላል ነው ስለ አሁን ሰፊ ነው በጣም ብዙ አይነት ሙዚቃዎች አሉ እኛ ስንለቅ ደግሞ በጣም አጭር ነውና ሰው ፒክ ለማድረግ አይቸገርም ምን ያህል ጊዜ ፈጅባችሁ ግን አልበሙን ለመስራት ኦልሞስት ሁለት አመት ጋር ነው የመጀመሪያ ያው እንት ነው ያው ከሌለ ስለያይ ዘፈኖች ጋር ሰሰረል እንት ነው ሃስላ ሼሪንግ ምናምን ስትሰሩ
የመጀመሪያው ዘፈናችሁን ጸዳል ነው ለለቀቃችሁት? ጸዳል ሳይሆን አንድ ላይ ነው መጀመሪያ ለቀቃችሁት? ምን ያህል ዘፈን ነበራችሁ በዛ ሰዓት ላይ? በዛ ሰዓት ብዙ ነበር ነው ይጨርስ ነው ወደ 15 ዘፈን አነበረ። እንዴት ማለት እሱን አርገን ነው እንት ያደርግ ነው ምን አሰብነው ሰለ ከለቀቀን በኋላ ሚክስ ቴፕ ብለን የራሳችሁ ዘፈኖች ፊቸሪንግ ነበራችሁ የዛን ዲም የመጀመሪያዎቹ 10 ምናምን ዘፈኖች? ዮቤድ አሁን ጸዳል ነው ዮቤድ ቤን የሚባለው አለ ብዙ ዘፈኖች አሉ። እና ደግሞ ይሄ ኢንስትሩመንታል ለስክስታን ምናምን ነገር አለ አይደል? ወደ አዲስ ነገር ክሬት ለማድረግ ከዛኛውም ከዚህኛውም የሆነ ጌም ሆኖ ግን ካልቸራል ተቻለ ያ ነው። አሁን ሳውንድ ተቀየረ ምናምን ትለቁ ይሆናል ሰምተም አጣቀው የሙዚቃ ቅድም ዱም ይያልን ነበር ከብሩክ ጋር እየሰማን ራይ ይሎናል በመደገና እየሰማን ነበር ቅድም ነው ኢትስ ዩ ነው የ2012 እና የ2013 ላይ ያለው የኢዲኤም ዘፈኖች ቫይብ አለ ወይ ኢቴክስ ዩ ባክ ወደ ዘፈን በደንብ ስሜቱን ያመጣው ለምን በዛ ጊዜ የተሰራው ፊሊንግ ሞር ኢዛን ሳውንድ እየሰማን ስለሰራን እና የኛን ካልቸር ቀላቀለም መስራት ስለፈለግን ኦኬ ያን ስሜት በረም ያመጣው። አሁን ደሙ ሳውንድ ተቀይሯል በጣም ተቀይሯል በጣም ይነታል። በየጊዜው አዲስ አልበም ቁጣ ቁጥር አዲስ እንትን ነው በዛው ልክ በእኛ ሙዚቃ ደግሞ በዛው ልክ መቀየር አለበት ሁሌ ማለት ነው ሙዚቃ ታይፕ እንት አሁን ኢዲኤም አሁን የኛ እንትን አይደለም አይደለ ኢትዮጵያ ካልቸር ምናምን አይደለም ሶ አሁን ያንን ወደ ኢትዮጵያ ለማምጣት አልከበዳችሁ? ምን ጥያቄ ነው? ምን ይፈልጋል? ፕሮሰስ ይፈልጋል ጊዜ ይፈልጋል ጥናት እንዳልከው ማይት ይፈልጋል ምን እንደና ሳውንድ የሚጠቀሙት እኛም ከኛ ጋር ብንቀላቀለው ቅኝት ብናደርገው በምን ቴስት ይሰጣል? ያ ሳውንዱ ነው እንጂ እኮ ሌላ እንትን የተለየ ነገር ኖሮታል የሚጠቀሙት የፕሪሴት አይነት ብዙ ጊዜ እኛ ጋር ያልተለመደ ስለነበረ ነው። ያ ፓንትኖችም አልነበሩም። አሁን እናንተ ስትጠቀሙ ብዙ እንትኖች ነበሩ ምንድነው ይባለው ላይብረሪዎች የሚጨመሩ ኤፍኤል ላይ ወር ዋትኤቨር ሶፍትዌር ዳት ዩ ዩዚንግ ነበር ዛን የክራር የዋሽንግተን ምናምን በደንብ እሱ እንትን ነው እሱ ሪከርድ ታደርጋለህ ዋሽንግተን ራሳችሁ ነው እኮ ሰርታችሁት ነው ሪከርድ ላይ ፕሪሚየር የተደረገ ነበር ፕሪሚየር ሳይሆን ላይቭ ተቀርቶ ነው ክራር ዋሽንግተን ምናምን ኦ ኦኬ ዋሽንግተን ተጫዋች አምጥታችሁ ራሱ እስከነንት ነው ግን ያ ሌላው ሰው እንደገና ከኢንተርኔት ያወርደን ነው ያ ግን አለ አይደል አሁን አለ አሁን ማሲንኮ ፐርፌክት ባይሆን ግን አለ ክራር ግን የፈለገው እንትን ነው ላይቭ ህይወት ነው ላይቭ ስትቀደው ምንም ነገር አሁን ጊታር ምናም ሲቀዳ ላይፍ ሲቀዳና ፕሪሴት ሲጠቀም አንድ አለም ያለው ፊሊንግ ይሄ ናቹራል ያለው ስሜት የሚያመጣው ላይቭ የሚቀዳው ኦኬ ላይቭ የሚቀዳው ከአክቹሊ አርቲስቱ መጥቶ የሚቀዳው ይሻላል ሞር ምን ዲያቄሉ ይሄ ናቹራል የሆነ ስሜት የሚያመጣል እሱ ያ እሱ ዩዥሊ አሁን ላይቭ ሪከርድ ስታደርግ አርቲስቱ መምጣት አለበት ካንተ ጋር ኮሙኒኬት ማድረግ አለበት አሁን ያ ጋፕ ይፈጥርባል ስራ ላይ ምናምን እንዳልኩም ብዙ አመት ሊፈጅብ ይችላል ዩን ስራ ለመስራት so presets-ዎቹን already አንዲ አዘጋጅቶ you know ለምሳሌ ዋሽንግተን ከሆነ አንዱ ዋሽንግተን አዘጋጅቶ በቃ ከዛ እሱን ብቻ መጥቀቅ ይቻላል አለ የቦክሮ ልጆች አሉ ቬሲቲ እንደዚህ ፕላግ ያው እንትን ፐርፌክሽኑን አላመጡት ይሆናል እንጂ አለ የሞከሩ ኦኬ አሁን እንዳልኩ ሶፍትዌር ዲዛይነሮች በደንብ እሱ ላይ እኔ ስላልሆንኩ ነው እንጂ ቢሰሩበት በጣም አዋጭ ነው ያስባሉ ሶፍትዌርም ሙዚቃም ያጠናሱ ሆነል በደንብ ዲቴል ያላለ ሁለቱም ሶፍትዌር ያጠናሱ ከሆነ አይደል ማርኬት ላይ ዶሚኔት ማድረግ ይችላል ያስባሉ ለምን ያው የኛ ዋሽንቆ ዋሽንቱ ሁሉም እኮ አላችሁ በነግራችን ወርልድ ዋይድ እኛ ብቻ አልመለን ግን አብዛኛው እንትን ይቻላችሁ የምቀረብ ያላችሁ ብዙ አሉ። ደሙ የኛ ቴስት ትንሽ ቀየር ያለ ስለሆነ ቢሰራ ምን ጠያቂሉ አንዳንድ ዘፈኖች ግን ለኢዲኤም የኢትዮጵያ ዘፈኖች ሆኑ ካልቸራል ሆኑት አንዳንድ ዘፈኖች ለኢዲኤም የሚቀርቡ የሉም አላቅ ሜቢ ቢት ፐር ሰከንዱን የምታዩ ከሆነ ወር ምኑ እንዴት በተቀየረ ሙዚቃ ታይፑ ለምሳሌ ጉራጊኛ ወይ ወላይትኛ ሳውስ ላይ ምናምን በጣም በደንብ አለ ይሰራል እሱን አሁን በመቀየር አዎ የኛም ስኮች አሉ እኮ እንደዚህ ተሰራናቸው ከዘውዱ ጋር ምናምን ይሰራቸው እሱ ሷ ወላይትኛ ነው ጉራጊኛ አለ እስክስታ አለ መጀመሪያ የሞከርኩት እስክስታ ሙዚቃ አለ ዋናው ሪትሙን ተከትለን እንሰራው ኢዲኤሙን ታችሁ የምትጨምሩ ግን አይቀልም አንደኛው ዘፈን ከአንደኛው ኢዲኤም ወደ ማድረግ ወይም ኢዲኤም ጋር አዳፕት እንዲያደርግ ማድረግ based on the culture or the music type ሚቀል የለም ከኢትዮጵያ ዘፈኖች ውስጥ ነው ሞር ሚቀለው እንት ነው ሞር ወላይትኛ የሚቻል ለም ኢዲኤም ብዙ ጊዜ ቴምፖ ዋይዝ አላችሁ የተቀመጠ 126 125 ያ ወላይትኛ ዛ እንት ላይ ስለሆነ ቴምፖ ላይ ስለሆነ ሞር ይመቻል ያ እስክስታ ትንሽ ቴምፖ ረድ ያለ ስለሆነ ፍጥነት ዋይዝ ማን ሙ ጃምፕ የሚያስደርገው ያኛው ሙዚቃ ታይፕ ስለሆነ ያ ኤክስፔክታቸው አርጋቹ ነበር ለከ የመጀመሪያቹ እንዲ ብሬክ አርጋቹ መውጣት እንችላለን ብላችሁ ወይም ፔሶ ልክ ነበር እናንተ ስትት እናታ አክሰለሬት አላለቀ ወይም አክሰፕታንስ አልፈጠነባችሁ በጣም ፈጥናል በተለይ ብዙ ሃስል አሁን
ዶሚኔት የማረግ የካልቸሩን እንደማረጉ በጣም ፈጥኗል ይሆናል አይደል ከሌላው አቀባበሉ በጣም ቶሎ ህዝቡ ፍላጎት ነበረው መሰለኝ ወጣቱ ማሉን ቶሎን ስንለቅ በስፋው ሱፍ ምናምን ነገር አለ ዶሚኔት የማረግ ቶሎ እንትን ማለት በጣም ቀለሉ ነበር ለምን ጀነሩ ምን ታይፑ አዎ አዲስ ለጆሮ ማዲስ ለነበረ እዚህኛ ግለምት ላይ በጣም ቀለለ የማስታወቂያ ሰዓታችን ላይ ደርሰናል ያ በዚህ ሰዓት ላይ ስራ እየፈለገ ያለ ሰው አፍሪወርክን ወይም ፍሪላንስ ኢትዮጵያን የማያክሶ የለም አፍሪወርክ ደግሞ ከ15000 በላይ ድርጅቶች ጋር ፓርትነር አድርጎ በየቀኑ በጣም ብዙ ከተለያዩ ፊልድ ላይ የሚገኙ ስራዎችን ፖስት ያደርጋል ሊንክ ከታች አስቀምጣላችኋል ፎሎ አድርጋችሁ ግቡ ድርጅቶች ከሆናችሁም ደግሞ ላይክ ብዙ ነገር ማግኘት ትችላላችሁ ከፍሪላንስ ኢትዮጵያ ያ ሰራተኞች እየፈለጋችሁ ከሆነ HR ሰርቪስ ይሰጣሉ ሪክሩተሮች አብሮ ይመድቡላችኋል ስለዚህ ከእናንተ የሚጠበቀው እዛ ላይ ብቻ ሬጅስተር መደረግና የምትፈልጉትን መናገር ነው ሙስት ቻናላቸው ወደ 300000 ተጠቃሚዎች አሉት ቴሌግራም ላይ ስለዚህ ማንኛውንም ስራ የምትፈልጉ ወይም ደግሞ ስራ ለመቅጠርም ሰው እየፈለጋችሁ ያላችሁ ድርጅቶች ከዛ ላይ ገብታችሁ ቼክ አውት አድርጓቸው ለበለጠ መረጃ ደግሞ ከታች ዲስክሪፕሽን ላይ በሚቀመጠው ሊንክ ገብታችሁ ቼክ አድርጉ ዌብሳይታቸው ሾርት ኮልም አላችሁ ኮንሰንት 9423 ላይ ደውላችሁ ሙሉ መረጃ ማግኘት ትችላላችሁ አይ ኦዲየንሱም ገና አይ ዲማንድ ያደረገ ያለው ነገር ይመስለኛል አይ ቲንክ ዮነ ስታይሉ ከበፊቱ ከ90ስ ስታይል መጥቶ ገና ወደ 2000ዎቹ ስዊች ያደረገ ምናምን ያለበት ሳይት ነበር ልክ ነው እንደውም እነሱ ጋር እኮ ሞር ተላምዶ ሞር አሜሪካዊ ቢልቦርድ ላይ አንካየ ያ ሞመንት ላይ በጣም አድጎ ነበር ወደ በጣም በጣም ብዙ ዘፈን ሙስት ታቦ በቃ ብዙ ትራክስ ምናምን ኢቭን ዘፋኞች ራሱ በቃ ነው ቮካል ሊሰሩና ከዛ በኋላ ኢዲየም ይገባል ድሮፕ ግዴታ ነው ደዛው ድሮፕ ተጠቅለ ለ ጃችኑ ለለማት ያ ይፈልጋል ያ ሞመንት ግድ ነው አዲስ ነገር ሁሌ ሲሞክር አሁን አማፒያኖ ሲመጣ ይታላል አማፒያኖ ሲመጣ በቃ ሄደ እንደገና እሱ ራሱ ተጠቅሶ ክሬት ማድረግ ይችላል እኛ እንደምን እኛ ሀገር ብዙ አይነት እንትኖች አሉ ሙዚቃዎች ታይፖች አሉ አዎ በደም ስራይ ብሎ ኤክስፐሪመንት ቢያደርግባቸው ሰው ሞር አዳዲስ ነገር መፍጠር ይችላል ምን ሞመንት ላይ ነው ወደ ስራ የተቀየረላችሁ አሁን ዘፈኖቹ መልቀቅ ጀመራችሁ ማለት ገቢ ማግኘት የምትጀምሩበት ነው ከመልቀቅ የለቀቅን ያለ ቴስት ኦፍ አዲስ የሚባል ኢቨንት ነው ኢቨንት ኦኬ ያኔ አንዳንዴ ሁሌ ለምፈልገው ነገር ሳክሪፋይስ ታደርጋለህ በቃ አለ አይደል ለምን ሄዳ እናግራ ምናምን ነገርና ነሆም የሚባል ነበር ይቃችሁ ነው ሄዳችሁ በቃ ለምፈልገው ነገር ግዴታ ነው ግዴታ ነው ብርን ምናምን ብላለሁ ፍላጎት የምታቀርበት የምትያው ነገር ውጭ ሀገር የምትያው ነገር እዚህ ማቅረብ እድሉ ሲኖር ትጠይቃለህ አዎ እና ቴስት ኦፍ አዲስ የመጀመሪያ ጊዜ ጠየቀነና የመጀመሪያ ኢቨንታቸው ነው እነሱ ወይስ they've been doing it and ሁለት ሶስት ምናምን ሶስት አራት ምናምን ነበር ያ ነበር እኛ በፊት ነበር የሚያቀርቡ ዲጆች ነበሩ ኦኬ ኢዲኤም የተለመደ የመጣበት ሞመንት ኦኬ ኢዲኤም ዲጆች ነበሩ እዛም ሳይሆን ያው ሂፕሆፕ ዲጄ ሆነ ሆኖ ግን ያው ኢዲኤም የሚያደርግ ያው ይደባለቃል እዛ ጊዜ ዘፈኖቹን ትሬንድ የሚያደርጉት እነሱ ስለነበረ ለዛ ነው ያ ሞመንት ላይ እንትና አድርገን ቴስት ኦፍ አዲስ እንትና ሪሚክስ ቴፕ ሰራና አቀረብንላቸው so like አሪፍ ነው የሚለውን ነገር በነፃ ነው የምትሰሩት አ ምንም you guys are asking to ይሄንን ትልቅ ኢቨንት ነው ለነሱ ሪስክ ነው at this moment ያን ያደገ የመጣ ስለሆነ ቆንጆ ነገር ነው አዲስ አርቲስት እዚህ ጋር ያውም ደግሞ በነፃ ለስራላችሁ ያለው ትንሽ አላንገራግሩ how did you guys convince them already mixtape ነበር አንዳንዴ የሆነ ኢቨንት ላይ ከማቅረብ በፊት ሚክስቴፕ ታቀርባለህ የራስን ሙዚቃ ወይስ የተለያየ ሙዚቃ ቀላቅለ ስታንዳርድ ያድርገህ ማለት ነው ስታንዳርድ ነው አዲስ እንተ ስትሆን ያው በድሮ ያኔ ነው ማለት አሁን ወጪም ያስቀር አይ ቲንክ እኔ እንጃ አሁን አላውቅም ግን ያኔ እኛ ሰራና ላክንለት ዲጄ ያረጋችሁ ፎር አን አወር ኦር ሰዮን ዴካ ያ ከዛ ደግሞ የራሳችን ሙዚቃ ላክንለት ምናምን ነገር ምን ሰራው ሙዚቃ ነው ይባላልና ከዛ በኋላ እድሉን ሰጠን ቀጥታ ስቴጅ ለወጣችሁ ከዛ የመጀመሪያ ሞመንቱም ይገርም ነው በጣም ኖት ኢቭን ፕራክቲስ ስቴጆች ነው አረ ወፍ የለም በቂ ስትሬት አፕ ቱ ዘ ስቴጅ ከዛ በኋላ በቃ ሌላ ታሪክ ደፍራችሁ ስለጠየቃችሁ ነው ወይስ እድለኛ ሆናችሁ ነው ሙዚቃም ስለምንሰራ ኢዲኤም ስለምንሰራ በዛ ደግሞ የሚሰራ ብዙ ስለሌለ ሙዚቃ ያን ቻንስ የማግኘቱ ለእኛ ሞር ቀሎናል ያው ስለምንሰራ ሀው ወዝ ኢት የመጀመሪያ ፐርፎርማንስ ክሬዚ በጣም ያበደ ነበር ምን ያህል ሰው ነበር almost 2000 ምናምን አዎ ብዙ ነው እንዴት አልፈራችሁም እናንተ አይቀርም መፍራት ነው መጀመር ሁሉ ነገር ከመጀመር ያስፈራል ባልፈራ ነበር ትግሩ ግን ያው እንትን ያን እድል ማግኘት ራሱ ጠንካራ ያደርጋል ለፋር ያደርጋል አዎ እና በጣም ክሬዚ ነበር የመጨረሻው አዎ ሶ አብዶ ኢዲ የሚለው ራሱ በሰዓቱ ያሰበረ መዝለሉ ራሱ የነበረውት ከዛ በኋላ ነገሮች ሲሪየስ ሆኑ ኦኬ ማለት በቃ ይሄ ነገር ፊቸር እንዳለ ትረዳላ እንዴ ስራው ነ
ወደ ስራ ተቀየረ። ዛ በኋላ ሙዚቃ መስራት ብዙ ስቴጆች አክረብ ውጪ ምናምን ትሩ ማድረግ ጀመራችሁ? ውጪ ሳይሆን ሞራል ኢትዮጵያ ላይ ኢትዮጵያ ስቶር አድርጋችኋል? ታርሳ ሁሉንም ሄደ። በደንብ ዳስ ናይስ። መቀሌ ሄደን መቀሌ ብቻ አላቀረብንም እንጂ ኦልሞስት ብዙ ቦታ አቀርበናል። እንዴ ነበር የሰው እንትን መጀመሪያ ስትወጡ? ምንም ጥያቄ የለውም። ቴስት ኦፍ አዲስ ነው መጀመሪያ ስትወጡ ምንድን ነበር የሰው እንትን ኤክስፔክቴሽን? በጣም ዩኒክ ነው፣ በጣም ይለያል። ነው ይሄን ነው ማሰልችንም ኦልሬዲ ለኛም ይገርመው ለዛ ጋር ለሚመጣውም ራሱ እንትን ዩኒክ ሆነበታል። እና ለዲዛይን የቀረበ ነው ሙዚቃ ታይፕ የትም ቦታ ማታደመጠው ማታገኘው ሙዚቃ ነው በቀላሉ። እና ስቴጅ ላይ እንደዚህ ሙዚቃ ሲያገኙ ሰው በጣም ኤክሳይትመንት ሆኖ ነበር እንትን የሚያደርገው። በዛ ላይ ደግሞ የራሳችን ሙዚቃ ኑሮን አንድ ላይ ምናምን አንድ ላይ ብቻ ነበር እንትን ሁላ ምን ላይ ነበር ጠዋት ወደ ላይ ያየነው ነበር። ጁሲ ላይ ያየነው የዛሬ 5 ዓመት ነበር ኢንተርቪው I think it was Ben Norellem. Yobed no ne babach ye nebero. Kaza asu zefen tabalna yone enten adrege. Asayi. Kaza nante demo kenante zefen andu andley mile tawaki zefen allachu. Sti ya belo mna stepa andley. Andley. Gino EDM no can't do this. Ya DJ kabino tazelle no. ኤነርጂ ነው ዘፈኖቹ እነዚህ አይነት ዘፈኖቹ ኤነርጂ ሙዚቃ ስለሆነ ኤነርጂ ዘፈኖቹ ታይሚንግ ማለት እኮ ስታች ከፍቶም ዝም ብለህ በጠዋት ተነስተህ ድግ ብለህ ታደምጥማችሁ ሙዚቃ ነው። ሞመንት ይፈልጋል፣ ሞመንት ይፈልጋል። እንደዚህ አይነት ነገሮች አሁን የጁሲ ኢንተርቪው ላይ ምናምን ምናልባት ሱላ ላያቁ ይችላል አላቀም፣ ሌሎች ሰዎችም ላያቁት ይችላሉ። ጀነራሉና ምንድነው የምታረጉት? እንዴት ነው ኤክስፕሌን የምታረጉት አሁን ኢዲኤም ለሰው ለማያቀሰው ምንድነው? ኢዲኤም ሙዚክ ይባላል እንትን ነው አጭር ቃ ስለሆነ እንጂ ኤሌክትሮኒክ ዳንስ ሙዚክ ነው አሳቡና፣ ያው ለማሳጠር ነው እንጂ ኤሌክትሮኒክ ዳንስ ሙዚክ ብለ ከማለት ኢዲኤም ብለ አሳጠረው እንትን ነው እንጂ ኤሌክትሮኒክ ሙዚቃ ነው። ኤሌክትሮኒክ በሲንቲሳይዘር በመታያቸው እንትኖች የሚሰራ ሙዚቃ ስለሆነ ነው አሁን ኤሌክትሮኒክ ሙዚቃ ተባለ። ቀደም እንዳላችሁት አሁን 2011 ምናምን ላይ የነበሩት አብዛኛው ኢዲኤም ሙዚቃዎች ወርልድ ዋይድ ቮካሊስት አላቸው። ከዛ ልክ እንደ ዩኒች አው አንድ ዩኒች ነገር ፍሬዝ ይኖራል ኦር አንድ ኮረስ ብቻ ይኖርና ከዛ በኋላ ነው ሌላው ድሮፕ ሙዚቃ ምናምን ብቻ ነው። እናንተ ጋር የሚመጡ እንትኖች አሉ ላይክ ቮካሊስት ሆኖ መተው በቃ ስሩልን ምናምን የሚሉ ሰዎች አሉ ወይስ እናንተ ናችሁ ኦሬዲ ቢቱን ሰርታችሁ ይሄኛው ሰው ይቢመጣ? ብዙ ጊዜ አው እንትን እኛ የነበረ እናደርግ የነበረ ሙዚቃ እንሰራ እንዳልከው ቢቱን ብቻ ኦኬ። ከዛ ዚግ ላይ ብንሰራበትስ ምናምን ብለን ነው የምንሰሩ። ያው እንደ ኢትዮጵያ ሙዚቆች ወይ ስቱዲዮ ውስጥ ተገናኝተን ማቀናበር ምናምን ነገር ከዘፋኙ ጋር ሲሆነኛ ቢቱን ክሬት እናደርገዋለን። ከዜማ ከሜሎዲ የምንነሳው ኢዲኤም ስለሆነ እንጨርሰዋለን ሙዚቃውን። ከዛ በኋላ ዘፋኙ መግባት ሲችል ለዘፋኙ በሚመች መንገድ እንትን እናደርገዋለን፣ ካራክተሩን እንቀያይረዋለን፣ ሙዚቃ ታይፑን ማለት ነው። ካላስፈለገ ደግሞ ያው አሁን ጸዳልን ካያቸው ብቻ የኢትዮጵያ ምንድን ሙዚቃ ስታይላቸው እና የኛ ይለያያል ትንሽ። ጊዜ ማካሄዱ ምናምን ድሮፕ መዝለያ ፓርት አለው ምናምን ነገርና እሱ የራሱን የቻለ ካልቸሩ ስለሆነ የሙዚቃ ካልቸሩ ስለሆነ ወደ ቢዝነስነት መቀየር ሲጀምር ማለት ነው የመጀመሪያችሁን ዩ ላንድድ ኢት ፐርፌክትሊ ከዛ ሁለተኛ ሶስተኛ ያላችሁ ሃው ዋዝ ዘ ፕሮሰስ? እዛው ከነሱ ጋር ቀጠላችሁ? ብዙ ጊዜ አጫውተን ከዛ በኋላ ሁሌ በእንትን የለም ሁሌ በነጻ የለም። ስንተኛው እንትን ላይ ነው የጠየቃችሁት? በቃ ከሁለተኛው በኋላ ዴ መጀመሪያውን እንደዚህ አዘልልና አስረግጠን በኋላ ግን ድጋሚ ከብደ መስለል ላበላ ወይ ስለምትወር ይደግማል። አንተ አሁን እናንተ በዛ ጊዜ እንግዲህ ብዙ ኢዲኤም ካልነበረና እናንተ ከነበራችሁ ቴስት ኦፍ አዲስ ሌላ ሰው ደፍራ ነበረ መጮ የሚያጫውት ብዙ ሰዎች ነበር። አሁን ብዙ ጊዜ ነበር አልነበረም ሌላ ሰው ሌላ አስፈልጋለች እሱን ለማለት እንደዛ ሳይሆን ያንተ ሳይሆን ብዙ ሰዎች ብዙ ጊዜ እንደዚህ ነገር ሲያሩ የመጀመሪያው ነው የሚባለው ነገር በእኛ እንትን ገና ጉድ ስንጠቃል ይሆን ነው። ከዛ ምን ያደርጋል አንተ ሰራው ነው የሚሰራው ዋናው ያ ካልቸር ማደጉ ነው። ማንኛውም እንትን ትሩ ልጠይቅ የነበረው ምንድን ሁለተኛው ላይ ምናምን ገንዘብ መጠየቅ ስትጀምሩ ሪፈረንሳችሁ ምንድን ነበር? የማንን አሁን ለምሳሌ አርቲስት ኮንክ ዘፋኝ ኮንክ ብዙ ከአንተ በፊት ብዙ አርቲስቶች ዘፋኞች ስለነበሩ ቀላሉ ይህን አለው ይህን አላማውንት ክፈለኝ ምናምን። አሁን የእናንተ ስቴጅ ፐርፎርማንስ ምናምን ሲሆን ምን ብላችሁ ነው በቃ ይህን አለው ወርዝ የምናደርገው ምናምን ያላችሁ? በሰዓቱ በነገራችን ላይ ብዙ ብር አንጠርም ታይሚንጉም ነው አለው እንትን ግን በቃ አንድ ሰዓት የዲጄ ሴት ነው ሙዚቃ ራስ ሙዚቃ አለ ዲጄ የሚከፈለውን እና የአንድ ሰዓት ሴት ነው የምናጫውተው ከአንድ ሰዓት በላይ አናጫውትም።
ሙዚቃው የታወቀ ነው ኢዲኤም ኢዲኤም ነው እዛ ስቴጅ ላይ ወጣ ኢዲኤም ተጫውተው ይሄ የተለየው እንደዘፋኝ እንደዚህ እንትም ነው ምናምን የሚባል ነገር ስለሌለው አንድ ሰዓት እናወጣለን ፕራይስ እንት ነው ዛ ሃይስት የተከፈላችሁ የመጨረሻው ነው ወይስ ያኔ አሁን በአጠቃላይ ዛ ሃይስት የተከፈላችሁ እስከ 300 ማለት ፐር ናይት 300 ሺህ በአንድ ቀን ግን ያው ይሄን ብዙ ነገር ከመጣ በኋላ ስማ ተለፋበት ነው ተለፍቶ ብዙ አመት የፈጀ ነው ትንሹ እንት ነው ትንሹ ስንት ነው? በነጻ 10 በነጻ 0 10 10 ጀምሪያ ከበ ያ እንደዛ that's fun ያ አሪፍ ነው ያ ግን በምን ያ ዲጄ ከፈላላ ያ እነዚህ ግን ያው እንትን ሙዚቃ ተሰራ ሲዝናል ነው በጣም እንዴ በጣም በር የስቴጅ ስራ አይደል ስቴጅ ደግሞ የሚቀጥል ነገር ነው አሁን ነው እንደዚህ ያኔ ደግሞ ከመጣ ከሆነ ብዙ ስቴጆች ኮንሰርቶች ኢቨንቶች ተዘጋጁ ነበር አሁን ከዚህ ነበር የሆነ ሰዓት እንደገና አሁን ኢትስ ፒኪንግ አፕ አሁን ደግሞ ታዲያ አሁን ደስ የሚለው የሆነ ካልቸር እየሆነ መጥቷል የሆነ ጀማ አለ የሆነ ጀማ አለ ይሆናል ደስ ይላል ያ ነገር ሙዚቃ ያሳድጋል በደም በደም ይጨምራል ከማን ጋር ነው መጀመሪያ ኮላቦሬት ያደረጋችሁት ከእናንተ ውጭ ከሌላ ፌመስ አርቲስት ጋር ከፌመስ አርቲስት ጋር አቡ ዘለቀ የመጀመሪያው እሱ ነው አቡ ዘለቀ ያደረገው ታዲያ ጁላን ዳንጋ ያሪነጉ ብዙ ናቸው እንዴት ላን እንዳደረጋችሁት የመጀመሪያው የአቡ ዘለቀ እንት ነው ኮላብ እናርግ ብለን ጠይቀነው ኦ እሺ አሁን ባጋጣሚ እዚያ ሀገር ውስጥ አልነበርኩምና በካና ዮብይድ ነበር እንት ያሉት እነሱ እንት ላደረጉት አወሩት ምናም ነገር ያ ኦፕን ሆነ እሱም ለመስራት ስለገለመ ሞከረ ያ ነገር ቢለመድ ጥሩ ነው ሁሌ እንላለን አዲስ ካልቸር ቢለመድ ሙዚቃ ማድረግ ይችላል አሁን እሱ እንደ ኤክስፔክት እሱ ማያረጋው እንደዚህ ሆነ ብሉ ባው በጣም it was magnificent ልክ ሲወጣ በጣም በቃ ኢሚዲየትሊ ነው አገምተው ትፈራለህ ያ ሆነም ብለ ሪስክ መውሰድ ያስፈልጋል ሙዚቃ ላይ አንድ አንድ አርቲስቶች ኦሬዲ ሌን መርጣዋል እና ምናልባት ያንን ስዊች ማድረግ ነው ተብሎ በደም አሁን እኮ ብዙ ማድረግ ሙዚቃ እኮ እኔ ማድረግ ያ ነው ቢሆን ማስበው አዳዲስ እንትኖችን መሞከር የለመድከው ነገሮች ሁሉ ስታክ ምታደርግ ከሆነ ደሞ ወጣት ጄኔሬሽኑ አዲስ ነገር ይፈልጋል ግን ደሞ ለከነ ስታስበው የተለመደ አይነት ሙዚቃ ያላቸው ዘፈኖችን ሪሊስ ብታደርግ ሰክሰስ ሬት ጋራንቲ ይሻላል then አዲስ ነገር ኤክስፐሪመንት ያደረከው ነገር እስከ ታክዩ ዋይል ያንን ፕሮሰስ አድርገን እንዴት ነው አሁን ከለመድከው ጋር እንዴት ነው መቀላቀለው የሚለው ነገር ደግሞ ብታስበው ደግሞ ከባድ ነው በጣም ከባድ ነው አይ ይመስለኛል እንት ነው የዲፈረንት ጉዳይ አሁን አንተ ሰርማ ይደፍራሉ ሁሌ ለሆነ ለተገደበ መስራት የለብህም ተሰማም አንደንም ዳዳዲስ ጄነሬሽን ለሚመጣው ወጣቱ መስራት መቻል አለብን ሚመጥን ሄቪ ሜታል ዘፈኖች ይሉም ኢትዮጵያ ውስጥ ታማሪ እሱ ከበሩ አሁን እንደዚህ ይገባ ዘለ አይደለም ለሱኛ ማንሰር ነው nobody is going to take the risk ያ ጋር ቴክኖ ምናምን ሁላ ያለ አይመስለኝም ማለት ያ ቴክኖ አሁን ኢዲኤም ራሱ እኮ ቴክኖ ነበር የሚባለው ግን በጣም ልዩነት ያለው እንት ነው ያው ሶፍት እየሆነ ምናምን ይመጣል እንጂ ያ ቴክኖ ሙዚቃ ላይ ተዋለ ነበር አሁን ሃውስ ራሱ ኢቨንቶች አሉ አይደለ ሃውስ ኢቨንትስ ምናምን ይባላል አሁን አማ ፒያኖ ሃውስ አማ ፒያኖ ትራንስ ትራንስ ላይ አሉ ብዙ ወያ አለ አዳዲስ ደስ የሚሉ አይ እንትኑ እየተነጋጋ ነው መልፎ አይ ቲንክ ኢትስ ፒኪንግ አፕ ያ ጀነሩም ደግሞ እየሰፋ ነው የሰፋን ሁሉም ሰው ኢዲኤም ራሱ ሚለው ራሱ ቢፖስ ብለው እና በጣም ብዙ አይነት እኛ ስንጀምር ያነበሩ ጀነሮችም ራሱ አዲስ ይሄ አሁን ሰባ ምናም ጀንደር ሆኗል እኮ በጣም ብዙ ነው አንዳንዴ የሆነ በጣም ብዙ ኢዲኤም ማዳመጥ ነበርና ሰምታይምስ ዩ ኖ ኪሪየስ ሆነ ምን አይነት ኢዲኤም ነው ብዙ ጊዜ ማዳመጥ ወብለ ከፍተ ስታይ ጭራሽ ማገምቱ አይነት ለጀነራል ለመምረጥ ራሱ ምትቸገርበት ነው አዎ በጣም ብዙ ነው ያለው አይ እኔ ያን ያሰደጉት ጀነሩ በጣም ሄደ ተተኩሶ አይታላል አዎ ዲስ ፖይንት በጣም እክ በጣም ብዙ ነው አሁን አይታል አሁን የአሜሪካ ሙዚቃ ካየ ብዙ ጊዜ እንት ያደርጋል የማደግ እንትሩ ሰፊ ነው አዳዲስ ጀነር ሲመጣ የመቀበልና ወደ ራሳቸው የመቀላቀል እንትኑ አላቸው ፍላጎት ኢዲኤም ሞር የዩሮፒያን ሶርስ ነው ያለው ያው ከአሜሪካ ቢነሳም ግን ኦኬ የዩሮፕሊን ሞር የገነነ ያደገ የመጣ የነበረውና ከሱ ተነስተው ግን ተመልሶ ወደነሱ ይመጣ ግን በሚፈልጉት መንገድ ደግሞ ሼፕ ያርጉታል ያን በጣም በደንብ አለው እሱ ሂፕ ሆፕ አለው ምን አለው በቃ ብዙ አይነት እንትኖች ጨምሮ ብዙ አይነት ከለሮች ጨምሮ አፕዴት አርጉታል ያን ነገር ማድረግ ይቻላል ነው መለዚህ ሀገር ላይ ያን ነገር መቀላቀል ሞር ለወር አሁን አፍሮ ሙዚቃ ካየ እንትን ያረጋል
አድጓል አላደገም አፍሮ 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 ፖፕ በደም ሙዚቃውን በደም አፍሮ ቢት አይ ወን ተቀይሯል ከነበረበት ጀነራል ታይፕ በደም በደም ያደገ ይወጣ ስቲል እንትናቸው ሳይቀይሩ እነዚህ እሱ ነው የሚገርመኝ ነገር ላይክ እንዲ ነው አዲስ ጀነራል እየመጣ ያለው አለ እሱ ነው ሃው ኢቮልቭ ያረጋል ኢትዮጆ ያን ነው ለዛ ነው አሁን አማ ፒያኖን የመጀመሪያ ሰሞን ዘፈናል መሰለኝ ምንስ ነገር ምንድን ነው ትላለህ ምንድን ነው የሚያንጓጉት ፓተርን ይለው ምን ግን ሰላማት ፊሊንግ ስትሰማው ከዛ ለክ ተላመደዋል የራስን ፓተርን ትከተበል እኮ እነሱ አይታላል አሁን እነሱ ሙዚቃቸው ያደገ እየስለወጠ ነው የመጣው አዲስ ኢንስትሩመንት ዲስከቨር ያረገኝ ይመስላል ላይክ አዲስ ሳውንዶች ምናምን ወይስ ምን ያደረገ ነው አዲስ ማረጋችንም ያለው ላይ ነው እንትን የምታረገው ሰርክል የምታረገው ሰርክስል በቃ ዘዛች ላይ አፕዴት ያረካ ስለምታቃተን የምትሄደው እንጂ አዲስ ማረጉ ከባድ ነው ከባድ ያ አሁን እነሱም እኮ ያላቸውን ለነገር ነው ሰርክል የሚያርጉት አሁን ሳውዝ አፍሪካ አመፒያኖ የድሮን ጀነር እዛው አለ አመፒያኖን ግን እንትን ያርጉታል የቀየሩት ሳምቲንግ ጨመሩበት አዲስ what they did flavor ያም እናርግ ነበር እኮ ያ ነው የኛ ኢንስትሩመንታል ስክስታ ወይ አለ ጀነር አድ እናርግበታል በምታቆ ከለር ማለት ነው ኮምፒውተር መምጣቱ አይ ቲንክ ትልቅ እንትን አምጥቷል በያስባለው የተለያየ ጀነር ለምሳሌ ኤፍኤል ላይ ብዙ ኢንስትሩመንቶችን እዛው ቁጭ ብለ ምንም ሳይያስፈልገ ኪቦርድ ሳይያስፈልገ ኪቦርድ መጫወት ይችላል ጊታር መጫወት ይችላል እንደዚህ ማድረግ መቻለ ብዙ ኤክስፐሪመንት እንድታረግ ያደርጋልና ምናልባት እንደዛ ይመስለኛል ብዙ ዲስከቨር የምታረገው ይቀላል ሁሉም ነገር በአንድ ማግኝ ስለምችል ክሬት ለማድረግ ምቹ ነው ኢቭን ሙዚቃ ላይክ ዩ ጌት አክሰስ ቱ በጣም በላርጅ ሴት ኦፍ ሙዚክ ሴትስ ታገኝ ከዛው ሳምፕል ለማድረግም ኢቭን ኢንስፓየርድ ለመሆንም በደም ይመቻል ና አይ አም ኖቲሲንግ ዶም አሁን ከረንትሊ ያለው እንትን በጣም ወደ ኋላ ሄዶ ኢትዮፒክስ የሚባሉ አልበሞች ታቃቸው ለ30 አሁን እነሱን ይመቻል እኔ ማደምጣቸው እነሱን በደም ላይክ በጣም ብዙ ቦታ ሳምፕል እየተደረጉ ነው ምናምን ማስቦም ነገር ነው ወደፊትም ያ እነዛን ተጠቅመ ያሁን የአሜሪካ ሙዚቃ ሳምፕሊንግ በጣም ትልቅ እንትን ነው በደንብ ነው ሳምፕሊንግ ከመጣቀው ነገር 1 2 3 4 ዝም ብሎ ሉፕ ተደርጎታል ሳምፕሊንግ ታስሮ ገብተብታይ ሞር ሳምፕሊንግ ነው ሳምፕሊንግ ባለው ዜማ አይዲያ ሰርክል ያርጋልኩ ለዘር የውጭ ሙዚቃዎችን ብታያቸው ሰርክል ናቸው ይመለሳሉ ወደ በጣም ከድሮ የዞረ አፕዴት ያርገ ጀነሩን የቀየረ አይ ቲንክ እኛ ጋር ማውን እንደዛ ያረጋል የሆነ ቲክቶክ ቻናል ነበር ተዚላችሁ ከዚህ ማርክ ኳሪት ነው አዲስ ነገር ግን ሰው ከሚያቀው ነገር ደግሞ ተነስተሰሰረ ራስዎን ይቻለ ያቀለልሃል በደም ሰውም ደግሞ አታችድ ደሞን ከዛ ጋር ቶሎ ነው ቶሎ ለምላም ልጅነቱ ጀምሮ ይሰማው ዘፈን ምናምን አንተ ኦ በዚህ መንገድ ሰራ እንዴ ብለ ማደመጥ እንትኑ ደስ ይላል ለማደመጥ ያ ነገር አሁን እየተለመደ ነው there is a tiktok account ነበር የአዳዲስ ትሬንድ የሚያደርጉ ዘፈኖች አሉ አይደል great ነው አሜሪካስ ቢልቦርድ ስቶፕ ቴንስ ታል ዘፈኖች ነው he's pretending to be ወጣትና ሽማግሌ okay ወጣቱ ይሄን ዘፈን ሰምቷል ማን ብሎ ለሽሞ ያሰባል ሽባው ደሙ አንተ ይሄን ዘፈን ያቋለው ነው ከዛ ብሎ ባዲስ ታይ ነው በድሮን መታሰማል ነገራ አ ሜትሮ ነው ብዙ ሪሜክ አለ ሜትሮ የሚለቃቸው እንትኖች ሙሉ ሳምፕል አጭ ሳምፕል አጭ ኦልሞስት 90s ምናምን ነገር ኢቭን ከተለያየ ሀገር from Asia from Japan አረቢያ ምናምን ቱኒ ሳቪጅ ሆነ ታለን ሳምፕል ሱም ይገርም ሳምፕሊንግ ነው በጣም እሷን ደስ ይላል ያ ማለት በቃ ታውኛ ገርሞ እንደዚህ ብዙ አለ ብዙ ሳምፕል እንዴ በሸክላ ብዙ አሉና ኢቭን አሁን የመጡት ምንድነው ሂፕሆፕ ዘፈኖች ራሱ እነ ካስማሰን እነ ሳምፕል ጀምበሩ ምናምን ካየ ዩዥሊ ሳምፕል ያደረጉ ምናምን ነው የሚሰሩት ምን እንደቂሉ ያ ነገር ማለት ሳምፕል የሚማረው ለጆሮ ቅርብ ነው ቶሎ ለመላመድ ምቹ ነው እና የዛን ዘመንም የነበረውን ከለር ይዞ ለመምጣት አይ ቲንክ ይመቻል ይመቻል ሲምፕልም ነው በቃ ይመቻል ምራሱ ቶሎ ክሬቲቪቲንም ይፈጥንልሃል አዲስ ቁጭ ብለን ተከማርክ ያን ነገር ወስደ ከአንተ ጋር ቀላቅለብ ሰራው ፈጣን ነው በጣም ቶሎ ለመጨረስ እንደ እንትን ራሱ እንዳሰብ ያ ብዙ ኢንፍሉዌንስ ያደረገ ማለት ነው አንተ ከኢዲኤም አርቲስቶች ከኢዲኤም አርቲስት እኔ አቪቼ በጣም አድናቂ ነበርኩ አቪቼ አቪቼ ኢዝ ያለ ሂዝ ኖት አላይቭ ነፍሲ ማር አንዳንድ የሱ የሞተበት ምክንያት ደግሞ የሙዚቃ ነው በጣም እንት ነው ኦቨር ዴዲኬትድ አቀናባሪ እንት ነበር ሶሳይድ አይደል አይ ቲንክ ራሱ ነው በቃ ሞስት እንት ደስታ የማጣት ነገር
እዚያ ሀገር አልተለመደም ኢንተርናሽናል መሆን ይችላል በጣም ሙዚቃው ላይ ክቲ እነዚህ አሁን አቪቺ ኢስ ፕሮባብሊ ቡክድ ኦል ኢየር ኤቭሪዴይ ሌላ ታሪክ ውስጥ ናቸው አይ ቲንክ ማን ነው ማርቲን ጋርክስ ናሱም አፍተር ቬሪ ሎንግ ታይም ብዙ አሉ ሰባት አመት ነው እናም በኋላ እጁን ተሰብሮ ከስቴጅ ላይ ላይክ ለመጀመሪያ ቀን ነው አንድ ሳምንት ሳርፍ ምናምን ኢን ዘ ላስት 7 6 አቪቺ ማይ ሞተበት ነገር እንደዛ ኮ ነው ሰነኛ በርናውት አርጎ ነው በርናውት ታረጋለ በጣም ነው በርናውት ረፍት ቱር ያረጋሉ ያለ ረፍት ቢገባሉ መቃል አለ ስለዚህ ላይፍ የሚባለው ነገር እንት ያጣል አንተ ፈልጋለህ እንደዛ ነው እኔ አልፈልግም አልችልበትም እንቢ ትላለህ አሁን እንቢ ትላለህ የሆነ ጊዜ ላይ በቃ እንደዚህኛ ሆኛ ቃሉ ራሴን ትቻቃለሁ ምን ላይ መድረክ በሙዚቃ አይ ነው ስቴጅ ላይ ሲሆን ኦቨር ከመቀመጥ ከመስራት ስቱዲዮ ያለ ረፍት ስቱዲዮ መግባት ሁሌ ላይ ካራ ሳቶ ነው አክቢት ገብቼ ምን ማቃሉ አረ ባክ ያን ያህል እስክትጠም ዳም ግን ከዛ በኋላ አቁም ከሆነ ነፍሲ መልካም ከባለ አንዴ አምላ ጆሮን ቁጭ ብለ ስፔሻሊ አሱንም በጣም ያኔ የሆነ ስጀምር ዴዲኬት ትሆናል በጣም እንት ታደርጋለህ ኢንስፓየር ስለምትሆን ምን ነገር ያስደስተህ ይሁን ምግብ መብላት ሁሉ ማክቲን ሰዓታል ለመብላት ቤት ስለሚረዱ ቀምሽ ላጥ ብየው ደረሰ ወደ ነገር አሬ ልጅ መብላት አልቻለም ምናምን ወይ እንሻለ ነገር ኢንተርናሽናል የሆነ ሐሳብ አላችሁ በደንብ ያ ከድሩም ስንጀምርም ያው ሐሳቡ ስላለ አይቀርም እዚህ በጣም ብዙ ኢንተርናሽናል የኢትዮጵያ ዲጆች እያየው ነው ባርሴሎና ውስጥ ምናምን በኳስ ነው እ በኳስ በኳስ አረ ሙዚቃ ዲጂ ባርሴሎና ሲል ባርሴሎና ውስጥ ይጫወታሉ አረ ተው አይ ስዌር ጋድ አይ ዶንት ሪሜምበር ግን አሁን ስቲቭ የሚባል ልጅ አለ ኤዥያ ውስጥ የሚጫወት ስቲቭ ዲጂ ኤዥያ ውስጥ ነው የሚጫወተው እሱም ላይ ማጮት እና አንተ ማረቀላል እኮ ነው ኢላ ያለው ፕሮዲስ ማድረግ ነው የሚከብደው ታ ስለ ሳይን አርገ ምናምን ተማርጉ ዲጂ እኮ አንተ ሜደ አክሰሱን ፈጥረ ማድረግ እንትም ቀላል ነው ይያልኩ ያ ሞር ከንቱን ቀላል ነው ይሄ ሳይን ማፕ ማረው እንደ ነው አይ ይያልኩ አዘ ማርኬት ነው ኢስት አፍሪካ ኖር ወደ ያሰፋ ያሰፋ ስቲድ እሱ አንተ ነው ከዚህ የሆነ ግን ሙዚቃ ተፈልጎና ወርልድ ዋይድ ሞጣ ከቻለ እሱ ራሱን ይቻለ እሱ ሌላ ታሪክ ሌላ ታሪክ እንደ ሩፍነን አላል ሳይን አፕ ማረው እንደዚህ ነገሮች በአንድ በኩል ይጠቅማል በአንድ በኩልም አይጠቅምም ይችላል ፕላን አላችሁ ዩ ጋይስ ዶንት ዱይንግ ዳት ኤክስፓንድ ማድረግ ኢንቱ አዘር ካንትሪስ ሙዚቃችን ያው አይቀር ግዴታ ሶ ታርጌት ታርጋችሁ ለክ ፊቸሪንግ ምናምን ለመስራት ማሰብ ከሌላ ሀገር ካሉ አርቲስቶች ከሚታወቁ አርቲስቶች ጋር እሱ ያው እንት ይፈልጋል ማንም ሰው ዘሎ አንተ ለኔ የመግባት እንትኑ አይኖርም ምን ያህል ማርክ ተናረጋችሁ አይደል ቴስት ኦፍ አዲስ በቀጥታ ሄዳችሁ አይደል የስሪቻውት ዲ ሪቻውት አርቲስት እንደገና ሞክር የዶሮን አዎ ግን ምን ያህል እንትን አለው የሚለው ነገር ማየት ይፈልጋል አክሰሱ ምን ያህል ጥቅማቸው ነው ያሉት እነሱም ጉዞ ጉዞ ኦብቪየስሊ ትሩ ኦብቪየስሊ ይይዛለው የለው የሚለው ነገር ሲፈልግን ሳይ ነው እንት የሚያደርገው ብዙ ጊዜ እንደውም አሁን ሪሰንትሊ ያዩት ይሄ ኮክ ስቱዲዮ ምናምን ይባላል እዛ ላይ ብዙ ከአፍሪካ ውስጥ ያሉ አሪፍ እንትን ነው አሪፍ መድረክ ነው ቆሟል መሰለኝ ቆሟል እሱ እስከተከፈተም አይቀርም ያው አዲስ ፕሮጀክት ነው ጨርሻለሁና እስቲ እዚህ ነገርን ስላልሽ ፕሮጀክት ራሴ እየዘፈንኩበት መሰረት ነው ሞር ሙዚቃ ሲጀምር ሞዳቸው ጀነሮችን በራሴ ድምጽ ሞር ሂፕሆፕ እና ኢዲኤም ኦኬ ባላንስ አድርጌ ሰራቸው ኢፒ ነው ምን ያህል ዘፈኖች ናቸው ስድስት ዘፈን ነው ኦኬ ከዛ አልበም እንጠብቅ አይቀርም አብራቹ እስ ለብቻ እንደገና አይ አብረንስ አለ የኔም ደግሞ ይሄኛው ከተለቀቀም በኋላ ደግሞ አብረን ደግሞ ጆርዳን ቤክ ግዝ ደግሞ ሌላ ራስዎች ይቻላል ፕሮጀክት ይኖራል ናይስ ምን ያህል ጊዜ ፈጀብ ይሄ ኦልሞስት አንድ አመት አመት እንደንኪ አመት አይ ያው አንድ ነገሮች አላም ፊቸሪንግ አሉት አይ አሉት ያው እኔ ራሴ በደምጽ እየገበውት ያ ሶ ኤቭሪቲንግ አንተ ነህ ሁሉም ነገር አህ ግጥም ዜማ አይ አይደል ግጥም ዜማው አለ ሌላ ሰው ኦኬ እኔ ፕሮዲሲንግን እና ቮካል ወካሉ ያው ብዙ ጊዜ ከንተን ጋር መስራት ይችላል ከተለያየ ሰዎች ጋር አላል አንድ ነገር ራስ ያግጭ ይመስላል አልወድም እንዴ አልበማቹንም ያየው ነበር እንዳለ ፊቸሪንጉ በጣም ብዙ የተለያየ ነው የሆነ ኮላብ አድርጎ መስራቱ ያ ሙዚቃን ያሳድጋል እኮ በብዙ ነገር አዎ እሱ እንትንም ክሬቲቪቲንም በደንብ ያ ማየት ይችላል ከሰዎች ጋር መስራት ይጠቅማል አይደለም ከዘፋኛ ጋር ብቻ አይደለም አቀናባሪ ጋር ራሱ የተለያየ አቀናባሪ ጋር መስራት ብንችል የተለያየ እንትን ያንተን ጀርና የኔን ፍላጎት አንድ ላይ ቀላቅሎ መስራት ራሱ ነው ይቻለ ሌላ እንትን ይሰጣልና ያ ነገር ቢለምድ ከራሳችሁ ውጪ ላይክ እናንተ ሜንሽን ማት ወይም ሜንሽን ስትደረጉ አሁን እናንተ ዘፈን ተብሎ ጆርዳን ቤክስ ፊቸሪንግ የሆነ ሰው ተብሎ በቃ የሆነ ሰው ዘፈን ነው ተብሎ ብቻ እናንተ ፕሮዲውሰርስ ብቻ ሆናችሁ ሊስት ተደረጋችሁበት አለ ወይም እንደ ፕሮዳክሽን ሳይጻፍ ምናምን ወይም ዘፈኑ እናንተ ሳይሆን በቃ ለሌላ ሰው ዘፈን ፕሮዲውስ ታደርጋላችሁ አዎ ያረግናችሁ ብዙ አሉ ኦኬ አንዳንዴ ያው ሲጀምር ብዙ ያረግናችሁ አሉ እንደዚህ ስማችሁ ሳይጻፍ
ስታምንበትና ሳታምንበት ይላል ይጠቅመኛል አይጠቅመኝም የሚለው ነገር ታያብ ሶ ስቱዲዮ ሴሽን ብቻ መተከራይበት ወይም ስኪል ሴትን እንደመሸጥ ማለት ነው የፕሮዳክት አንዳንድ ይሰራት ቢት እንደመሸጥ ማለት ነው ኤግዛክት ሳምቲንግ ላይክ አ በረምባል አ እሱ ማርኬት ሄዳችሁበት ብዙ አይደለበትም እንጂ ሰራናችሁ ነበር ምን ነው ምን ነው የራሳችን አንዳንድ የራስ በልት ዩ ጋይስ ዋንት ቱ ፎከስ ኦን ሶ ያ ዩ ጋይስ የራሳችሁ ብቻ ነው ማለት ፊቸሪንግ ያድርገበሽ እንጂ አለ ብዙ የሞከራችሁ እንትኖች አሉ እዛ እንትኖች ይሰራናችሁ አሉ ከኢዲኤም ደሞ ሆን ዊሃን እና ዊሃ አው ዊሃን ኢቭን አይ ፊል ላይክ ዊሃን ኢንትሮዱስ ያደርጋችኋት እና ታላችሁ አ ወነት ነው ብዙ አርቲስቶችን ኢንትሮዱስ አርጋችኋል አይደል አርገናል አ ዳትስ ሞከረ ለማርጋ ያ አዲስ ነገር ያ አዲስ ነገር እንት ስታረግ ያው ከአዲስ ዘፋኝ ጋር ከአዲስ ከሰው ጋር ስትመጣም ያ ሰው ምን የማንሳት እንትኑ ሰፊ ሰፊ ለከማል ከዛ አንጻር ያው ብዙ ተቀማቢ ያስባሉ ስትጀምሩ ሶሻል ሚዲያ እንደዚህ አልነበረ በጣም አሁን እትዬ ለሊት ነው ፌስቡክ ላይ የተገናኘ ነው ስትል የድሮ ሰው ነው ፌስቡክ አለ ሚላይ ተፈብረ አይ ነው እና ቲክቶክ ላይ ኢዝ ላይክ ዩ ጌት ኢዲኤም ሚክስስ የተለያየ ሚክሶች በጣም ብዙ አርቲስቶች እና ምን ያህል ተቀይሮባችኋል እንዴ አንተ እንዳልኩ ቀድም እንዳልኩ ማርኬቲንግ ሶሻል ሚዲያው ምን ያህል ተቀይሮ በጣም ብዙ ተቀይሯል ስለ እንትኑ አይ በተለይ አሁን ቲክቶክ መምጣቱ ራሱን የቻለ ኢፌክት አለው በጣም ያ ያ ጥሩ ነው ዲስትሪቢዩሽን ለእናንተ ያግዛችኋል አደሴም ምን ያግዝ አ ግን እንትኑ ነው ያለመድኩ ነገር አንተ ድሮ ቲክቶክ ሆነ ያለመድኩ ነገር ሲሆን ቶሎ ለመጠቀም ተቸገራል ያን ነገር እየፈጠረብን አንዳንዴ እናንተ ጋር እና ደግሞ ሙዚቃ አሰሱ ሳፋ በጣም ሰፋ ባንድ ግሲ ስለሰፋ የቱ ጋር አርገው የሚለው ነገር ግራ ያገባል ድሮ ዩቲዩብ አለ ፌስቡክ አለ ያ ያ እዛ ላይ ካርኩ ብሶ ጋር ሪች የማድረግ እንትኑ ሰፊ ነው አሁን ኢቭን እዛ ላይ አርገው ብቻ በቂ አይደለም ሌላ ቦታ ማለት ብዙ ነገር ማርኬት ማድረግ መቻለብህ ቲክቶክ አሁን ዶሚኔት አርጓል እዛ ላይ እንዴት ነው ማርኬቲንግ ማድረግ የሚለው ነገር ማወቅ አለብህ ብዙ ሰዎች እንደውም አሁን ዘፈን ሲያወጡ ቲክቶክ ላይ ኢንፍሉዌንሰሩ ላይ ያስተዋውቃሉ በቃ ያ ቲክቶክ ነው ቀርመው ይያታባል ከዚ የሆነ I think I don't know whether if I've mentioned this before or not again. ስለ ሙዚቃ ሪክሩተር ነው ሶሪ ወይም ይሄ ታለንት ሪክሩተር ነው ፎር ሙዚክ ግሩፖች ነው ለተላልቆቹ ማለት ነውና ሪክሩት የሚያደርግበት መንገድ ከበፊት ከሚያደርግበት አሁን ላይክ ኮምፕሊትሊ ተቀይሮ ኦልሞስት አዲስ አይነት ስትራክቸር ነው ወይም ስትራቴጂ ነው ያላችሁ በፊት የሆነ ጎበዝ የምትለው ሰው አሁን በወጣት 16 17 ወርስ ኤኒ ኤጅ ላይ ፖቴንሻል አላቸው የምትላቸውን ሰዎች ሰበስባለ ዩ ግሩም ደም ፐብሊሳይዝ ታደርጋቸዋለ ዲስትሪቢዩት አድርገ ማርኬት ታደርገ ምናምን በቃ ሴለብል ታደርገዋለ ያንን ሰው እንደ ፕሮዳክት እንታደርገዋል አሁን you're going online and not looking for whoever is trending grab this guy grab this guy አሁን ደግሞ ቴሌቪዥን ላይ ድሮ በጣም ትልቅ ቢግ ዲል ነው ቴሌቪዥን ላይ ቀርበ ኢንተርቪው መደረጉ ምናምን አዎ እኛ ያ ሞመንት ላይ ነበር ያ አይደለም አሁን ማውሳ ቴሌቪዥን ገብቶ እንት ሚል አክሰስ በጣም ትንሽ ነው ሞር ኢንተርኔት ላይ ነው ሰው ኢንተርቪው ኢንተርኔት መጣ ያ ነገር ራስ መረዳት መቻለብ ቤት ላይ ነው ያው ኢንተርቪው ማድረግ ያለብኝ ማርኬቲንግ መስራት ያለብኝ ነው ኢንተርኔት ላይ መስራት ያለብህ አዎ ኢንተርኔት ላይ አይ በጣም ብዙ ነገር ነው ይቀየረው ፖስተር ድሮ ብላምን ብዙ ነገሮች ብታረግ ቀላል ነው ለፈምስ ሬዲዮ ላይ ሁሉ ያልበም ማስተዋቂያ ወጣ ነበር አይደለም እንትኑ ሲዲ ቀርቷልኩ ሲዲ ቀርቷል አዎ እየቀረ ነው የለም እንጂ ስለዚህ በቃ ጥያቄ እኮ የለውም ስትራቴጂን ቶሎ መረዳት ነው ፊዚክስ ራሱ አይፈልግም ይሆናል በቃ ተቀይሮ ሲስተም ሲቀየር አንተ መቀየር ነው ያለብህ ከመቀየሩ የተነሳውላ ሙዚቃ ሁላ በቲክቶክ የሆኑ ቴይለር ዲዮን ሙዚቃዎች ናቸው በጣም የሚመቹ ለቲክቶክ ተብሎ እንደዚህ ድሮፕ ብቻ ያለው ያቺን ፓርት ተወስደን እንትና አክሰሱ ሲሰፋ ይሰለቻል አንተ ሙዚቃ 3 ደቂቃ 4 ደቂቃ ማለት ስለዚህ ቤስት የምትላት ነገር ፒክ አርገ እዛ ላይ ብለቅና ከስከ 3 ደቂቃ ድረስ ማለት አንድ ደቂቃ አደምጣት አቺ ነገር አሪፍ ነች ብለህ ገብተከ ማለት ነው ደዛ ተሸውጂ አቃሉ ቲክቶክ ላይ ገብቼ ቢቱን አይና ኦ ዋው ዲስ ሚት ስገባ ሌላ ታሪክ አባንድ በኩል ታክሞ ታለ ሙዚቃ ወን ባንድ በኩል ደሞ እንት ያደርጋል የሚጎዳው ነገር አለ ግን ዋን ሂት ዋንደርስ ግን በዙ በጣም በዙ በቃ ሆነ ሚገርም ዘፈን ሰማለ ዲስ ዊክ ጎስት ደሞ ጎን ሪክት ፎርማት ከተላጣት የማጣት ነገር አለ እንዴው የመቆየት እንት ይላችሁ እና I don't know. እንዲ ሙዚቃ መብዛቱም እኮ ነውና ኢንተርኔት ማክሰሱ ስለሰፋ አዎ በፊት እኮ አሁን
ልክ አንዳንድ ዘፈኖችን ገና በቃ ፈልገ ሰምታችሁም ይሁን ባጋጣሚ ሰማችሁ ራስ የሆነ ነገር ግልብጥ ብሎ ይመጣል ሜሞሪ ሳምንት ለሳምንት ወርታ ደምጣችሁ ትችላለህ ዋው ይሄ ዘፈን የዛን ኮናውን ይያል ብዙ ያደመጥሮኛ እንደዘው ነው ሙዚቃ ደጋግሞ ደጋግሞ አንድ ደቂቃ ሁለት ደቂቃ ካዳምጥክ ራስ በጣም ወደዋል ማለት በጣም አዎ ተመግባለ እንተናል እንደው አንዳንድ አርቲስቶች እኔ ኖቲስ ያደረኩት ፐርሰናሊ በጣም ረጅም አመት አልበም ይፈጅባቸውና ባይ ዘ ታይም አልበሙ ሲወጣ ሙዚቃው ሄዷል የለም የነሱ ሙዚቃ ስታይል በቃ አልፏል አደሙ አልፈበት ምትል ሙዚቃ ደሞ አሁን ብትለቋት ታቆ አዎ ኢኔቨር አዎ መልሶ ካቻ ፒክ ያደርግ ይችላል ብቻ ካንተ ቢጠበቀው ኢንቮልቭ ማድረግ ነው መልቀቅ ይወላል አቬልብል ማድረግ ሙዚቃዎች ቶሎ ቶሎ ምናም አዎ ቶሎ ቶሎ መልቀቅ በአሁን ሰዓት የሚያዝ ሙዚቃ ምናም ነገር ያተረዶት ነገር ጥሩ አይደል እንደ አርቲስት ያቅምህን ሰርተ መልቀቅ ከዛ በኋላ ሰው ጀጅ ያድርገው አዲንድፍትዲ አጣቅም ይህ ሰው ወደ ላይ ወድም ምናምን ያልክ ፊዚክስ ከገባ ጥሩ አይደለም በእንትን ኬት ነው የመጣው አሁን ኢፒ ምናምን የሚለው ኮንሰፕት ኤክስቴንድድ ፕሌይ ከዚህ በፊት ያሉ አልበሞች እንደዚህ ያወጡ ነበረ ውጭ ሀገር እኛ ጋር ያሉት አልተለመደ ኢፒኛ ጋር እኮ ለምንድነው አዳ እንትን ነው ከእንትን ውስጥ እኮ ላለመጥፋት ነው አንዳንዴ አልበም ፕሮጀክት ሲሆንና ኢፒ ሲሆን ታይሚንጉ እንትን ይላል ያጥራል ኦኬ አክሰስ ይሄ ኢንተርኔት እንትን ውስጥ ላለመጥፋት ምሰራዎች አላል አዎ ማርኬት ላይ ማርኬት ላይ አዎ ፊት ሁሉ እንትን መገረፍ አለ አላውን እናንተ ፕሮዲውሰሮች ናችሁ ሞጁል አይደል ኢሚዲየትሊ ስለዚህ ማጆሪቲ ኦፍ ዘ ታይም ፕሮዲውስ ወምታረጉትና የናንተ ፊት ቢታይ ባይታይ ስማቸው ጆርዳን ኤን ቢግስ እና ዘፈናችሁ ጀምር እንትን አላላችሁ አይደል ሲግኒቸር አዎ እሱ ካለ በቃ ያቺን ሲግኒቸር እሱ ሲግኒቸር ስላለች ማን እንደሰራው ታውቃለህ ማስተምራለህ አዎ አንድ ሆን ሜትሮን ካያለ ሜትሮ ብዙ እንትኖች አሉ እሱ ተቀማላችሁ በጣም በጣም እንደ አርቲስት በጣም እንደ በተለይ እንደ አቀናባሪ ተቀማል አሁን እንትና እንዲሰራው ተቀማል አይ ሙዚቃ ኦኬ ሱ እየሰራው አጀግና ነው ማለት ላይክ አርት ላይ እንደመፈረብ በቃ ያን እየሰራው ብለ ሳይን ለማድረግ ነው ሙዚቃ ብዙ ጊዜ አይ ፊል ላይክ የሚቸግረው ዩ ሃቭ በጣም ብዙ ዘፈኖች ይሰራል እክሊሲ 34 ዘፈኖች አሉ አንተ ፐርሰናል ቴስት ነው ከዛ በኋላ ላይክ ፒክ ፒክ የምታደርጋቸው ነው ዩ ዶንት ኖ which one is so waiting on him ነው አታውቅስ ለለ እንዴት ነው ሱን ላይክ አንተ ያልከ ያቺን ፓርቲ ያለፍካት ኦኬ በቃ it's not up to me እነዚህ እነዚህ ናቸው እንትን የተመቸኝ I'm going with this no ways አንድ ጊዜ ምን ሰምቻለሁ መሰለ ዘፈን ውስጥ ለምሳሌ 15 ዘፈን ካለ የሆኑ ዘፈኖች በጣም ፖፕ አውት አድርገው በቃ እነዚህ በጣም አሪፍ ተብለው በጣም ማርኬት ለማድረግ ይሎቹ ማርኬተብል ለማድረግ እንደ ቺ ሊደር ኢፌክቲንግ ባው ታቋለ ዙሪያው አግሊ ፒፕል ማድረግ ነው ሶ ሆረብል ዘፈኖች አንድ አምስት ዘፈኖች ታመጣና ሌላ አምስት ደግሞ በጣም ምርጦቹ እንደ ባላልቀ ላይክ ዲድ ዩ ዱ ዛት ዱ ዩ ዱ ዛት አንተ ነው ማርኬት የሚለው ነገር ነው ያለን አሁን በተለይ ክለብሌት ነው ምን አይነት ሙዚቃ ይጫወታል የሚለው ነገር ማየት ያስፈልጋል ለምን ሙዚቃ ኤቭሪዌር እንዲጫወት ትፈልጋለ አሁን ለሬዲዮ ምን አይነት ሙዚቃ ለስለስ ያለ ሙዚቃ የሚለው ነገር ታያለ አላል ኦኬ ስለዚህ አልበም ውስጥ ለሬዲዮም ፊት ማድረግ የሚችል አላል ለክለብ ኮሜርሻል የሚሆኑ ሙዚቃዎች ለክለብ የሚሆኑ ዳንስ ፍሎር የሚሆኑ ሙዚቃዎች ብለ ታስባለ ጀር ደሞ እንዳይመሳሰል ደሞ ካታጎሪ ትለያያለ በጣም እንዳይሰለቻሉ ሁሉም ተመሰ እንዳይሆን የታይፓቸውን ዜማ ወይ ደግሞ የሙዚቃ ስታይላቸውን ትቀይረዋል ግዴታ ነው ይሄማ ይሄ ካልሆነ ተመሳሳይነት ካላቸው አንዴት እኮ ነው የሚለው ነገር ሊፈጥርብህ ስለሚችል አስቸጋሪ ነው ቤዚክሊ ማርኬት ሪሰርች ሆነም ትሰራለህ ማለት ግዴታ ነው ኢንተርኔት ላይ ብቻ ሳይሆን አክሰስ ማየት ያስፈልጋል ደግሞ ሰው ማማከር ለምሳሌ አንተ ነው የሙዚቃ አምጪ ባማክር ይሄን ብታደርገው ነው የሚለው ነገር በጣም ጥቅም አለው በተለይ ከሙዚቀኛ ውጪ ላለሰው ሙዚቃዎች ኦዲየንስ ሆነ ሰው አው ተቀማለ ዱ ዩ ዳት ታሰማለ በደንብ አረጋለ ለጻልጭ ማን ማን ነው ሞር ፊሊንጋቸው ሪል የሆነ እነሱ ጋር ስለሆነ የሚያምሩ ለም የምታቃቹ ሰዎች አቹ ማታቃቹ ሰዎች ብዙ ጊዜ ማቃቹ ሰዎች ያው ማላቃቹ ማሰምጭ ያቃል ኦፒኒያቹ ታጋጣሚ ያላለ የሆነ አግሶ አግኝተ እስቲናቁ ብራምብል ቺቺን ስማት እስቲና ነገር ብለ ኦፒኒያቹ ባያስ ዳይሆኑ የሚያቁ ሰዎች ያው እኔ በነገራችን ላይ ያስጠላል ቢለኝም ኦኬ አይኮ ይልሃሉ ነው ይልሃሉ እንታይ አይመስለኝም እኮ በዙ ጓደኞች አይደብረኝም አንደርስም ይው በጣም ያስጠላል ቢባለው የሚደብረው ከሆነ ጥሩ አይደለም በእኔ በጅታ ማለት ያው ሰው ራሱ እንደዛ ላይ ይችላል አንተ መሆንን አውቆ የቅርብ ሰው ከሆነ ዩ ኖ የራስህ ሲሆን ብዙ ጊዜ ሊል ይችላል እኔ እንደዛ ከመለኝ ይሆናል አለ ማላውቀው ሰው ትክክለኛው እንትኑን ችግሩን አሁን የሚያስጠላ ከሆነ ያስጠላል ይል ይችላል የራስህ ሆነ ሁሉ ያንተ እንደይደብረው ብለው
ያምራል የሚል ከሆነ አንተ ነው የሚጎዳ ዞሮ አንተ ውድድርኮ ዘፈን የለም ግን ሌላ ሰው ያልወደደው ወር ፐብሊክሊ ያልተወደደ ዘፈን ከሰራቸው ዘፈን አቲን ገረገጣን አሁን እኛ ብዙ ጊዜ እንትን ነው አለ አንድ ሰው እንትን ይለዋል አረ ምን ይርገጣችሁ እንደ ተባለ ኩርታው ስለ ቦታ አለ ዝም ብለ ከተምትሰሙ ዘፈን አይደለም ሰብሰብ ብለ በጀማው ነው ከሆነ ይመጣል አይ ኤጅ ግሩፕ ማለት ግሩፕ ማለት የዘፈኑ ታይፕ ነው ታይፕ ነው ሚል ሰው አይጠፋም እንዴ በረምብ አሁን ብዙ ጊዜ ኢዲኤም ምናምን ዩዥሊ አሁን ቅድም ዩሮፕ ስቴክ ኦፍ አርጓል ምናምን ብለ ነበር ሶ አሁን እንግዲህ ብዙ ጊዜ አሶሺየት የሚደረገው ከ ዩ ኖ ኤክስትራ ነገሮች ከ ምንድነው አ ኦኬ አ ምን ያቀሉ ከእንደዚህ አይነት ውጭ አገለ እንደዛ ነው እዚ ሊ እስከማቆ ድረስኛ እንደዛ አለ ቢጀምሩ አ እዚ ባረቀ ያ ካልቸር አብሮል መጣ ያ ካልቸር አብሮል መጣን ብላ ታሰብም እዚ አይቀር አረ ይኖራል ይሄ ምን ተልሎም ነው ዲፕሊ እንትና ስለማላቀ ነው እንጂ አይቀር ለግልጽ እውነቱን ነው ይሄ አይኖር ማታችል ሰጫል ሱ ያው የትኛው ሙዚቃ ላይ አይደለም ኢዲኤም ላይ አይደለም ማንኛውም አብዛኛው ሙዚቃ ታይፕ ሙዚቃ ላይ ይኖራል እንደዚህ ስንወስታቸውኛ ወደኛ ጋር አዳፕት እናረጋቸው አንዳንድ ነገራቸውን ያስተካክልን ወይ አንድ ነገር ሲመጣ እኮ የሆነ ነገር ባድ ኢፌክት ይዞ የሚመጣ ነገር ማለት ሙዚቃ ላይ ይኖራል አሁን ድሪል ይዘስ ይባል ራስ መቻል ይዞ ነገር ይዞ የሚመጣ አለ አሁን ጋንግ ሙዚቃ ነው ዲወጎት ነው ወጎት ነው ድሪል ግን አሁን በጣም እንትን ይያለ ነው ድሪል ዘፈን አለ እዛው ውስጥ እኔ እዛው አሁን ያው ዲስ ፕሮጀክት ውስጥ ይለኝ አ ማን ዳ ወድ ቪንዶ ድሪል በ አይ ቲንክ በ እንትን በኢዲኤም በደንብ ይሄድ የሚችል ሙዚቃ ታይፕ መስለኝ አ ይሄዳል ግን አንተ አላልኩት አንተ ታይፕ ኦፍ ሙዚክ አለ ሳይሆን በቃ አላል አንዳንድ ውስጥ እንትን አላለውም አላመነበትም ነው እንጂ መስራቱ ከባድ ነው አለ ቅድም ስለ ሙዚቃዎች መመሳሰል አልበም ስታወጣ ምናምን ማርኬቱ ላይ ያለውን ከማየት ስትል አሁን ቅርብ ጊዜ ሮፍናን ያወጣው አልበም ላይ ሁለተኛው አልበም ሲወጣ ኦልሞስት የዛኛውን ቢት ነው እንደተጠቀሙ ምናምን የሚባሉ እንትኖች ነበሩ አንተ በባለሙያ ስትሰማው ዱ ዩ ቲንክ ያ ኢፌክት አለው ወይስ ኢዲኤም ስለሆነ አይ ቲንክ የለውም አሁን እሱ ከለር ነው ሁላችንም ከለር አለን ኦኬ የሙዚቃ ከለር አለን የኔ ሙዚቃዎች ከዛሬ በሰማቸው የኔን ከለር ታገኝበታል ትሩ ከለር ነው እንጂ የመመሳሰል ነገር ነው አይደለም ያው ዲፕ ሌበል ማወቅ አለበት ዲቴል ስለ ሙዚቃ እንጂ የሮፍነም ከለሩ ነው የራሱ ታይፕ ከለር አለ ሁላችንም ከለር አለ ሶ ሌን መምረጥ ማለት ነው ዲስ ኢዝ የኔ ታይፕ ካራክተር አሁን ያ ነው አሁን ደጋገም ትሎ ከለር ነው ብነው እንጂ ደግሞ አይደለም ያ ኦኬ አን ከለር ነው ሲሚላሪቲ ቪ ፊሊንግ ያው እንት ነው እንደ ሙዚቃ አይ ቲንክ ሴም ቲንግ ነው ውጭ ሀገርም ተማገለ አሁን ያቪቺ ዘፈኖች ዴ ሃቭ ዲስ ከለር አለና ያ ነገር ነው አቪቺ ሞኖሪያስ ሙዚቃ ከለር ሳማስተውቃ ሁላችን እንደ ከለር አለና አይደል በቃ እንደ ሙዚቃም ከለር አለ እንዳቀናባሪው እንደ ዘፋኙ እንዴት ነው ያ ከለር ኬት ነው የሚመጣው በለምድ ነው ያው ከሰራው የሚመጣ ነው አብሮም ያድግ ነገር እንደ ለምድ ነው ኢንቴንሽናሊ ለማመሳሰል ይሞክራሉ ወይስ how does it not end up being a completely random ዘፈን የማይመጣበት ከለሩ እንዴት ነው ኮንሲስተንትሊ እንዲመጣ ነው ስለ ቦይለር ፕሌት ፕሮጀክት ፕሌ አስቡ የማይ ቦይለር ናይ ከለሩን እንዴት ተመሳሳይ ሁሌ ለማምጣት እንት ነው it could be difficult አ መደጋገም እኮ ስሰራው አንድ ነገር እንዴ ነው ይደጋገምክ የራስን ቴስት ታገኝበታል እኔ የተረዶት ሙዚቃን እንደዛ ነው ብዙ ጊዜ ሜሎዲ ስንጮት ራሳችን ከለሳና አስበው ይሁን የምትወዳት አመታትን ተለምድና በዛሽ ከለር ሁሌ ሙዚቃ ያቪቻው እንዳለው ይሁን ኮርዳ ከሄዱ ተመሳሳይ ናቸዋል በሂደት ነው ያመጡት ኦቨርናይት አይደለም በከለር የሚመጣው ራሱ እንደ ሙዚቀኛ ማለት ኒክል ባክ የሚባል ባንድ ይመስለኛል they found ምንድነው ኢንተርቪው ላይ ተናግሮት መሰለኝ የባንዱ ሊደር ኦኬ እሺ አንዲ ከለራችንን አገኘን ላይክ ሚሰራውን የዘፈን ፎርሙላ አገኘነው ለኛ ከዛ በኋላ we keep on repeating that and it's like fact yeah አንዳንድ ሬሞ ሳምታይምስ አይ ቲንክ ዮና አንዳንድ ሙዚቃኞች ለምን በቃ ዮና አይ መጀመሪያ አልበማቸው አርኤምቢ ሆኖ ከዛ ቀጣይ ያለው አልበማቸው ለምን ሪጌ ሆኖ አይ ዋይ ኖት ይቻላል እንደዛም አይቻልም መንገድ የለው ግን ፍላጎት ነው ለምንድን ነው እንደዛም አይደለም ፍላጎት ሲያስፈልጋል አንድ አሁን ሪጌው ሰርጃ አላቅም ብድግ ብዬ ልሰራ አልችልም ይወጥ በደም ጥናት አርጌ ብሰራው መራሱ ቲፒካል የሆነ ሪጌት አልሰራ አልችልም የራሴ ቴስት ይኖረዋል አይቀርም በቃ አይቀርም ግዴታ ነው ለምን የለመደው ማቆ የሙዚቃ ታይፕ አለ የለመድኩት አለ እንጂ ጃንራ አይን አልነኩም ብልንኮን አኩ አብላ አይቀርም አሬን ጀነር ማልኩም እንዴ ሬጊ ነው አንብይ ብቶ አልነኩ አኩ አብላ አይቀርም የራሴን ቴስት አስገባበታለሁ አዎ
እንጂ አሁን ሬጊ ብቻ አንተ መጀመሪያ አንተ ተነስተህ ብትሰራ ከመጀመሪያ ሁሉ የሬጊን ቴስት ተለምደዋል ታቋል ያ ኢቭን ከዛ ከሬጊዎች ውስጥ ደግሞ እንደገና ገብተ ብዙ አይነት ሬጊዎች እንዳሉ እናም ተማራለህ ከውስጣቸው ደግሞ ብዙ እንትን አለ የሙዚቃ እንትን አለ አይ ጋስ it takes a lot of research ይመስለኛል አንድ ጀነራ ውስጥ ገብተህ ያንን ጀነራ ለማድረግ ያንን ጀነራ አድማጮችን በቃ አስደስተህ እነሱን ሜንቴን አድርገህ መሄድ you prefer that than ሌላ ጀነራ እንደገና ከማጥናት አይ አንድ አሁን ለምሳሌ ኢዲኤም ማጥናት አይደል ያ እንዴት ነው ሂፕ ሆፕ ላይ የሚቀላቀለው ኦኬ ወይ ሬጊሊን ዲን የሚቀላቀለው ወይ ሞባቶን አዎ ኦልሞስት አንድ ዲቨሎፐሮቹ እኮ ተቀላቅለዋል ተቀላቅሏል አብዛኛው ባለፈው ኢንዲያን ሬጌ ሰምቼ በጣም እንዴ ሌላ ታሪክ ሌላ ታሪክ አይታው ብዙ አይነት ናቸው ደግሞ እነሱ ብዙ አይነት ናቸው እንዴ አሁን የሚያዩት ነበር የሚጠቀሙት ስፒከር ቫይብ ራሱ እንዴ ያው ሾው አላችሁ የስፒከር የትኛው ይበልጣል ስፒከር ሳውንድ የሚለው ነገር ነው ቤትኛው ሳውንድ ሞር አሪፍ ነው የሚለው ነገር ያ ግብጽ በል ሁሉም እንት አድርጓል ግብጽ አሁን ራሱ የሚገርም ነው እንት አላችሁ ጀነራል አይ ቲንክ ስክሪሌክስ ሃዝ ዚስ ፌመስ እንት አላችሁ ደብስቲ ከሪጊጋ ሚክስ ያደረገው አዎ ከዴመን ማርሊ አዎ በጣም ይገርም ይገርም ዘፈን ነው እሱ ሌላ ታሪክ አዎ እሱ አይቷል አሁን ሚክስ ያደረገበት መንገድ ደብስቴፕን ዲቴሉን እኔ ምን አቀ አሉ አሁን ያንግ በነግራችን ደስ የሚለው እዚህ አሉ እንደዚህ የሚሰሩ የሚሞካክሩ ኦኬ እንደዚህ ኢትዮጵያ ኤክስፐሪመንታል ሰዎች አሉ አሉ በደንብ አሉ አይ ቲንክ የማሻፕ ነው ግን አይ ዶንት ቲንክ ዛት ኢን ኢዲኤም የማ ቴዲና የ ዘ ዊኬንድ ምናምን እንደዚህ ሚክስ ያደርጉ ይመስላል አሉ አሁን እነሱ ልጆች ያንግ ልጆች ናቸው በጣም አይተዋላ ጆሮ ላይ እንትን ያደርጉባል አዲስ ነገር አዲስ ይመስልባል ሙዚቃ አዲስ አት ሰም ፖይንት እንደውም የቴዲና ዘ ዊኬንድ ዘፈን ተደባልቆ ኤአይ ነው ያኛው ዘፈን ኤአይ ነው አይደል ያ አይ አም ናት ሹር አይ ጀስት ሚክስ አርጎት ነው ለጥቶ ሚክስ አርጎት ብለቱን አይደል እና ይሄኛው የቴዲን ዘፈን እየሰማው ከዛ ያኛው የሚቀጥል ይመስለኛል ሙዚቃ ዘ ዊኬንድ የሚቀጥል ኦር አይ ዶንት እንት ብሏላ ጆሮ በጣም ብዙ ቀን ስትሰማው አይ ጀስት ኦር ጀን ብሰማው ዊኬንድ ይተልጥላል ስታኪንግ ዩ ሄድ ረካ ከዛው አይ ልክ ነው ሪሚክሱ ከዘፈኑ በለጠብኝ እንትላ ግን እንት ነው ያው የማደግ አለማደግ እንት ነው ያው ማርኬቱ አንድ ነው ደሞ ሰፖርቲቭ አይደለም ያለው ስለ የሙዚቃ ኢንዱስትሪ ላይ ትልቅ ኃይል የለም አሁን ታልቅ ሪከርድ ሌብሎች ፑሽ ማድረግ እንት ነው ቀመሳ ከዛም በኋላ ብዙ ነገር ብዙ ነው የሆነ ሰዓት ብቻ ስታርት ዳይ ሰፖርት በመንግስት የሚደረግ ሙዚቃ እንትኑ ምናምን ይላል አለ አለ አውጭ ሀገር ሙዚቃ ኢንዱስትሪ በጣም ትልቅ ነው ምንድነው መንግስት የሚያደርገው ምን ያደርግላችኋል አሁን ለእናንተ ይሄ ነው ማረጋማት ከባር እንደ ሙዚቃ እንትኑ አሁን የሙዚቃኛ እንትን ሙዚቃኞች ማህበር በጣም ጥቅም አለ ባንድ ወክል ሙዚቃ ወይ አላችሁ እንደ እናንተ ግዴታ ነው ኦኬ ሙዚቃኞች ማህበር ሙዚቃህን በቃ ሶርሱን ታርግላ ጠንካራ ያርግላል የሰራው ሙዚቃ አሁን ወደፊት እያደገ ይመጣል በደንብ አሁን ጥሩ ነገር እየሰማው ነው ምን ኮፒራይት ላይ ምናምን ኮፒራይት ላይ ምናምን እየሰማው ተ ነገር ጥሩ ነው ግን አሁን ብር ማግኘት ስላለብን እንደ ሙዚቀኛ በሰራው ሙዚቃ አሁን እናንተ ማስጠበቅ አሪፍ ነው ፍሪ አይደለ እንትናችሁ አይ ቲንክ አልበማችሁ ዩቲዩብ ላይ ሌላ ቦታ ያው ውጪ የሚከፍለው እንጂ ኢትዮጵያ ውስጥ ማንም የሚከፍለው ነገር የለም ያ ነገር አሁን ከዚህ በኋላ እንቀይራለን ብለዋል እስቲ ምን ታርጉታ ወደ ኤክስክሉሲቭሊ ከፍለው እንዲጠቀሙ radio stations ላይ ቴሌቪዥን ኦ ኢቲካፈርታት ኤርሲያርክ ዳንተ ያ ኮሚሽን መስለኝ የሚችለው ነገር ያሉ ያሰሙት ነገር አይዲያው እንደሰሙት ከሆነ አሪፍ ሶ radio stationው ለእናንተ የሚከፍለው ኤርሲያርክ እንጂ ፎር ፍሪ ኢንተርኔት ያደርገው አዎ ጫገርም እኮ ለዛ ነው ሪሊ አዎ ለዛ እኮ ነው ሀብታም የሚሆነው ዳትስ ዋይ ሙዚቃ ኢንዱስትሪ ቀላል አለ ትልቅ ነው ጃይንት ኤቭሪ ታይም ሬዲዮ ላይ ፕሌይ ባደረገ ቁጥር ብዙ ጊዜ አሁን ውጭ ሀገር ሙዚቃ ተተው ምናምን ነገር ሌላ ስራው ሲገቡ አንደር ሰዎች ይገርባሉ ሙዚቃኛ ሆነ ምናምን ነገር እንዴ አዎ ግን እዛ ፔንቲት ማድረግ ከባድ ነው አክሰስ የነሱ አይ ሙዚቃኛ ሲባል ትልቅ እንትን ነው ለነሱ ዴይ ዶንት አንደርስታንድ እንዴት ሆነ ኤክስፔክት ማለት ሚሊየነር ነው እንድትሆን ምናምን ነው ይሆናል አይደል ያ ግን አክሰሱ በጣም በደንብ ስለተሰራ ብሬ ማግኘት እንትን ቀላል አንተ ይጠበቁ ሙዚቃ መስራት ብቻ ነው አዎ እንጂ ፔመንት ብር ብር ማለት ወራም የማርኬቲንግ እንትም አዎ በተሻለ ብዙ ኦፖርቹኒቲዎችም አሉ በተለያየ ላይክ ኔሰሰርሊ ሙዚቃን በመሸጥ ብቻ ላይሆን ይችላል የምታገኘው ምንም ታገኝም አዎ ማስታወቂያ አለ ይሄ የሚከፈል በሬዲዮ እንኳን የሚከፈል በሬዲዮ የሚከፈል የሆነ ጊዜ ሰሞት እንደውም አልበም ለማውጣት ብለው አይ ቲንክ ማንዘሩ ባቢሎ ሲያወራ ሰሞት ከማስታወቂያው ለአልበም ዘፈኑ ሲጀምር ማስተወቂያ ተናግሮ ከዛ ዘፈን ይጀምር ተቃራኒ ነው አሁን አሁን ጀምሩበት ነው ወይስ አንተ ነው ከፊት በጣም አስቸጋሪ ሆኖ አልበም ፕሮዲዩስ ለማድረግ ምናምን
present by ምናም ነገር ስፖንሰር ኮካኮላ ነው አይደረጋልሽ ወና ወጭን ሲችልል አይኖራል present by ተብሎ ብዙ ጊዜ ቀርባል ወጭ ኦኬ ግን እንትን የብር እንትን ዲል የምታረግበት መንገድ ዋና ኢንካም ሶርሳችሁ እናንተ ሙዚቃው ነው ወይስ ፐርፎርማንስ መሰለኝ አይ ቲንክ ብዙ ጊዜ አይ ሁለቱም አይ ፖዝ ያደረጋችሁ ስለመሰለኝ ፎርነ ሳለ ዩ ጋይስ ዲስ አሁን ሙዚቃ ነው እንጂ ፕሮዲስ ማድረግ ምናምን ነው እንጂ አሁን ኮንሰርቱም ስለቀነሰኛም ረጅም ጊዜ ከሙዚቃው እንትን ስላለ አልበም ከለቀቀም በኋላ ማርኬቲንጉን በደንብ ፕሮሞት ማድረግ ይፈልጋል ምናምን ነገር ያንን እንትን ስላለ ነው እንጂ ትልቁ ሶርሱ እንደ ዲጄ እና እንደ ፕሮዲሰር የስቴጅ ስራ ነው የስቴጅ ስራ አዎ ፔመንቱም ያ ብዙ ነገር ትልቅ ስለሆነ ማለት ነው ኦኬ እሺ ከፋኖቻችሁ ጋር ምናም እንዴት ነው የምትገናኙት አላችሁ የሆነ የምትገናኙበት ነገር ይሁን አዎ ሶሻል ሚዲያ ነው ያዙ ከሄን ሊላም ባካለ አስበን ቢያሰባንሽ ነገሮች ነበሩ ቲዩቶሪያል ላይ መስጠት ብዙ ነገር ፕላን ያደረግነው ነበር ግን ያው ነው የሙዚቃ አዎ ለአዳዲስ ፕሮዲሰሮች አዎ ምን ሰራበት መንገዶች የማሳየት ያሰብናቸው ነገሮች ነበሩ ያና ነገሮች አለመመቻቸት ነው እንጂ ያ ነገር ማድረግ ብዙ ሰው ይጠይቀናልም ደግሞ እንዴት ሙዚቃ መስሩት እና ምንም ነገሮች ከብሶን ስለማይመጣ ጥያቄ ይመጣል ለአዲስ ገቢዎች አሁን what do you suggest like ምንድነው ምን ምን አይነት መንገዶችን ቢወስዱ ተመክራል ያ በተቻለኝ ሙዚቃ ያው እንትን ይፈልጋል ኢንትረስት ከልብ ከሆነ እና ከፍላጎት በጣም ከሆነ ጊዜ መስጠት ብቻ ይፈልጋል ጊዜ መስጠት አዎ በቃ ስለ ቁጭ ብለ በረም የምትፈልገው መጀመሪያ ማወቅ ጀማሪስቱን አንዳንዴ ኢኒሻሊ አሁን ሪሊስ ማድረግ ሊያስፈራቸው ይችላሉ ሰዎች ከማህበረሰቡ የሚመጣው ፊድባክ ምን ይመስል ስፔሻሊ በጣም ዩኒክ የሆነ ቴስት መሞከር የሚፈልጉ ከሆነ አዲስ አይነት ቴስት የሚሞከር የሚፈልጉ ከሆነ ቀላል አያደርጉም እሱን አርጉ ሊያደርገው ይችላል ግን አት ዘ ሴም ታይም ሊት ይለቀዋል ብዙ ጊዜ ያው ቲክቶክ ሲምፕል አርጉታል በጣም ሲምፕል አርጉታል በጣም አርጉታል በቃ አንተ የሆነ ነገር ኮንተንት ስራ ለሙዚቃክ ኮንተንት ክሪክ አረክ በኋላ ሙዚቃን በዘመ ሰርክል ውስጥ መስራት ዲሊቨር ማድረግ አጣቁም አንዱ ቡም ሊል ይችላል አይ ቲንክ ኢዲኤም ላይ ደግሞ አንድ እንደ ካልቸር የሚተለመደ ነገር ሊሆን ይችላል አክቹሊ እንደ ማርሽሜሎ አሁን ፊቱ አይታይም ደግሞ እኮ ኮንተንት መስራት አድርጎ ለዛ ነው ነገር ክሬት አረክ መታይቱ ለይለብ ማዲጅ ማድረግ ከሆንክ ይልቻይ ካንተ ፈልገው ሙዚቃ አሪፍ ነው ወይ አሪፍ ነው ይፈልገው እንጂ አክሰሱ ቀላል ቲክቶክ በተለይ ታማቅሉታል አቅሉታል ብዙ ከመቅለሉም ተጨማሪ ደግሞ ግን አቴንሽኑም በጣም ስለበዛ በፊት የነበረው ይሄ ፕሮግረሲቭሊ የማደግ ነገሩ አለ አደለ ቀስ በቀስ እሱ ላይ ያመልጠናል የሆነ ድንገት የኛ ለፍተን ለፍተን ስለ በጣም ሀሰሎች አሁን የሆነች ነገር ሙዚቃ ስቱዲዮ ውስጥ ሁሌ ኩክ እያረክ ቪዲዮ ብትለቅ That would work. ሸራለና አሁን ይሄ ነው ማለት ከባ በቃም ሲምፕል ነገር ነው። እንት ብዙ ብዙ ፕሮዲሰሮች ነበሩ ቲክቶክ ላይ። Where did they go? I think you know Sally በደም በቃ they start ሁሌ አዳዲስ ሰዎች ናቸው ማያችሁ። ሁሌ አዳዲስ ሰዎች ናቸው ማያችሁ እና መጀመሪያ ይሰሩት የነበሩት what happened to them ይለው ጠያቂ አለ። የሆነ እንደ እንደ ነው ሲሪየስ ሆነ ባጭ ወላ አዎ የሆነ ሰዓት ላይ ሲሪየስ መሆን ሲጀምር እንትን ነው ሁሌ ቲክቶክ ላይ ጣላች እሱ ነው በቃ ሲሪየስ የሆነበትና አዎ የሆነ ሰዓት ላይ ስራ መሆን ሲሆን በቃ ኮስተር ማለት መጀመራል አግድ ነው ያለ በዛው ለቲክቶክ ብቻ ለምሰራ ከሆነ እንት አይለማ አይመጣም መጨረሻ አይመጣም ወይ ደሞ ሳሊ ደሞ ጋፕ ፈጥረ እንት ማድረግ አለበት ሜክ ማድረግ መቻል አለበት ሙዚቃውን ማለት ነው ያለ በዛማ ለቲክቶክ ሆነ ለአንድ ደቂቃ ይሰራሽ ይወሰዳል ጋፕ ከስንት እስከ ስንት ነበር አመተምረት ላይ የሆነ ሰዓት ላይ ጋፕ ነበራቸዋ you guys disappeared almost 3 አመት what happened የአልበም ፕሮጀክት አሁን ያላል ኦኬ እሱን ይሰራችሁ ነበር ኢንተርኔት በኋላ ያኔ ብዙ ድሎች ነበሩ በእግራችን የአልበም ፕሮጀክት ብለን ስለጠፋ ነው እንጂ የኮንሰርት በለው ኢቨንቶች ምናምን ግን የአልበም ፕሮጀክት ምናምን ብለ አንዳንዴ ጊዜ ይስድባል በተለይ ዘፋኝ ግጥም የሚሰሩ ሰዎችን መፈለጉ እነሱ ጋር መገናኘት ምናምን ነገር ይስት ስለነበረ እዛን ሰሙን ላይ ታዲያ ለክ ያንኛን ታረጉ ከሆነ ምናምን ኢንካም እንዴት ነበር የምታረጉት ለክ ወጪ አስፈልጓል በጣም ብዙ ብዙ ጊዜ አሁን እንት ያው ኦሬዲ የሆነ ሶርስ የነበረ ስለነበረ ኦኬ እሱን ማኔጅ ብናረጋው ግን ያ ነገር ልክ ነው ይያልኩ አይደል አንዳንዴ ይሄ የሆነ ስራ ይያሉ ስለዚህ ይሄን ጠፍቼ ልምጣ ማለቱ ጥሩ ነው ይያልኩ አይደል በቻላቅም ተመሆን አለበ ኮንቲኒውስሊ ስራም እየሰራ አዎ በሲንግልም እየለቀክ ምናምን መስራቱ ጥቅማል ይሄ ዲሲፕሊን ማረጉ ጥሩ አይደል አንዱ ዋጋ ያስከፍላል ማለት
ስቴጅ ላይ ምንም አጋጥሞቹ አያውቅም? እስቲ ወጣ ያለ ነገር አጋጥሞኝ አይቀርም። የተለየ ነገር ያው ብዙ ክሬዚ ነገሮች ያጋጥማሉ። ብዙ ግን እኔ እንጃ ያጋጥሞኝ አይቀርም። ዩዲዮ የሚባል ዝናብ መዝነብ ምናምን የሆነ ነገርማ ኖርማል በስመ ሰው እያበደ ነበር እና ጮቤ ረገጡ ረገጣ ረገጣ ተፈታላች አይቀርም። እና ያ ነገር አፕን ያርጉ ያቀል ዝናብ አለኛ ሰው እያበደ ምናምን ነገር። ቴክኖሎጂ ምን ያህል ቀይሯል ስራችሁ? ምን ያህል አቅልሎላችኋል ወይ ምን ያህል አክብዶባችኋል? ቴክኖሎጂ አሁን ሶሻል ሚዲያው ላይ ነው እንጂ ብዙ አይከብደም። እኛ ብዙ ጊዜ አፕዴቶች ነው ሙዚቃውን እንትምልል በቸላቅም ሳውንዱንም አፕዴት ለማድረግ ነው እንትም እናደርገው። ምንድነው ተጠቀሙት ፕራይመሪሊ? ሶፍትዌር ሙዚቃ ፕሮ ኤፍኤል ስቱዲዮ። ኤፍኤል ስቱዲዮ? እኔ አሁን ኤፍኤል ስቱዲዮ ነበረኝ ድሮ። ኦኬ። እና አሁንም አለኝ ኤፍኤል ስንት ላይ እና የትኛው ነው? 21 መሰለኝ ካለ አሪፍ ነው። ግን ሁሌም አይገባኝም ኢንተርፌሱ። ኢንተርፌሱ በጣም አሁን ደሞ ለኔ በጣም ቀላል ነው የሚታየኝ ሶፍትዌር እሱ ነው ኤፍኤል ነው። አንተማ ሁሌ አጠቃዋለሁ አብሶ ግርኔ ይገርም። አሁን እንደምትለው አንተ እንዴት ምን ነው ቆይ ከባድ ነው ምናምን ትላለ። አሁን ለኔ ኪቤዝ ምናምን ነገር ወይ ከባድ ነው ስትያው ያስፈራል። ኪቤዝ ያስፈራል እሱ ኤፍኤል። አሁን ለኔ አሁን ኪቤዝ ከባድ ያንንም በደንብ ስለለመድከው ነው አይ ቲንክ። የመልመድ ጉዳይ ነው እንጂ ኤፍኤል በጣም ቀላል ታው ማለት ጊዜ ሰጥቷል ወይ ደግሞ አንድ ሰዓት ተቀምጠን አይ የምገባው የሆነ ነገር ለማድረግ ነው እሷን አድርጊ ይወጣል። ቱቶሪያል ታይ ለዛ ነው አያ ጊዜ ሰጥቷል አይከብድም። አይ መጀመሪያ ላይ ለሚጀምር ሰው አይ ቲንክ ኦቨርዌልሚንግ ይመስለኛል። ለመሰለ አይ ቶኮን ሲከፍት ኢንተርፌሱ ያ ዶስ ዶሶቹ በጣም ብዙ እንትን ያለው ሳምፕል አለው ምናምን ሴክሽኖቹ ያ እና አዲስ ለሚገባ ሰው ሲያዩ ትንሽ ነው ያስፈራል። ሁሉም ነገር መጀመሪያ ስትወቅ ያስፈራል። ያው ቀስ ብለሽ እየሞከርከው ከአንድ ነገር የጨምርሽ ምናምን ካልሞከርከው ከባድ። ባለፈው አዲስ እንትን የሆነ ዌብሳይት ዲስከቨር አደረግን ዩዲዮ የሚባል ያዘውና በዛ ፋይል ጠፍቶ ባያቅም ብዙ ኦር እየሰራ ምናምን ያቀል ወድ ዩዱ ዘን ምን ያው እንደ አዲስ ደግሞ ሌላ ትፈልጋለ። ምን አይነት ሶፍትዌር ነው ያው ነው ፕሮምፕት ታስገባለትና ለሚ ሾው ይቆይ በቃ ኢል ሜክ ሙዚክ። ኦኬ ራሱ AI ነው? AI ሙዚክ ነው እና እሱ ተጽነዋል በጣም ለአቀናባሪዎች አይ ቲንክ የሆነ ጥሩ አይደል? እኔ ጥሩ ነው ብዬ ነው ማስበው። አንተን አክሰስ ስለሚሰጥህ? አይ እኔ አክሰስ ስለሚሰጠኝ አይደለም ለነሱ ራሱ የሆነ አንድ ነው ሐሳብ ቶሎ በቃ ነው ኮንሰፕቱን ኦር ኢቭን ሞቲቬሽን ለማግኘት ቆን አስሉ ስታት ግን ግን ኩዊክሊ just write a song በጣም በጣም በፍጥነት እና ኮንሰፕቶቹ ምናምን የሆነ ነገሮችን ለመስራት ክሊርሊ እኔ መስራት አይቻለሁ። ብዙ ጊዜ አሁን ለምሳሌ የሚፈልገው ነገሮች ጽፈለት ያመጣልህ ሁሉ ነገር ኮምፒውተር ብትል ጊታር ብትል you just tell him እዚ ሳይኒን ማድረግ አለበት ብቻ ታዲያ ትፈልጋለህ? የምፈልገውን ጀነራል ታይፕ ትፈልጋለህ? ይሰራልሃል። አርቲስትም መምረጥ ትችላለህ በእንደዚህ አይነት ቮካል ብለህ ምናምን። ኦኬ ቮካልም ሊሪክስ ያስገባልሃል። ኦኬ አርቲስትም ከሆነ እንደንተን አይነት ምናምን ብለህ ስለዚህ አቀናበሪ ዋ ብለህ ትላለህ። አይ ዋ ሀል ብለው it's not there yet it's all over now ለምሳሌ አሁን እኛ ምን ጽፈውና አሁን እኛ ጽፈነው ብለህ እንደዚህ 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 ብለህ ግን አንተ ደግሞ ስትጽፍ ምናልባት የምትፈልገው ስፔሲፊክ ኢንስትሩመንት ሊሆን ይችላል። ያቺም ሳውንድ ብቻ ማምጣት ይችላል አንተ። ያ ያ ኢትስ ሴም ቲንግ አስ ፕሮግራሚንግ ላይ እንዳለው ማለት ላይክ ኢንሻአላ ፕሮምፕት መጻፍም ትችላለህ አንተ። አዎ ለፍጥነት ቶሎ ለመጨረስ አንድ ነገር እንትን ከሆነ በጣም ተጠቅማለሁ። በጣም ነው የፈጠነው ታይምን ለመቆጠብ በጣም ይችላል። ግን ክሪኤቲቪቲ ክሪኤቲቪቲ ወይ ደግሞ ትንሽ እንትን ያደርጋል። ያ እሱንም አፌክት ያደርጋል ሰብክስቴንት ያ ያደርጋል ወይ ምንም ያደርጋል። ግን ያ ደግሞ ቴክኖሎጂን አዲስ ነገር አይምጣ ማለት ከባድ ነው። ሁሌ አዲስ ነገር ለማምጣት ስለማይቀር እሱ ማን ያው ከሱ ጋር ያው ቻሌንጅ ማድረግ ነው ያለብህ። ተስማምተህ መስራት ነው ያለብህ እንጂ ባላንስ ለማድረግ ነው እንጂ ከባድ ነው። ኢንስፓይሬሽን ከየት ነው የምታገኘው ሙዚቃ አሰራው አንተ? ብዙ ጊዜ አሁን ሰዓት ብዙ ጊዜ እንትን ስፖቲፋይ በጣም እንትን አደርጋለሁ። ኦኬ ስፖቲፋይ ነው የምታዳምጠው ሙዚቃዎች? ዛሬ ነው አንዳንድ ሰዎች ብሬክ አፕ ሲያደርጉ አልበም የሚለቁ ሰዎች አሉ። ዋት ስለማን ነው ለቀሻል? ሎካል ሎካል ሰዎችን ነው ምናወራው ወይስ ኢንተርናሽናል? ኢንተርናሽናል ሰዎች የሆነ ኢሞሽኑስ ሞመንቱ ሲገቡ ወይ ዘፈን መስራት ሊቀላችሁ ይችላል አላቅም። ወርደስተኛ ገጣሚም እንደዛ ነው አንደንዴ ደራሲ። እኔ ብዙ ጊዜ ሙዚቃ መስራው የሆነ ፊሊንግ ጥሩ ከሆነ ነው እንጂ አንደን ሰው እንዳልከው ወይ መደበቅ ያደርጋል ወይ ድብርቱና ሙድ ውስጥ ይገባ ነው ሙስሙ ካሎን ሙዚቃ አልሰራም።
አልገባም ሙሉ ስቲል አይሆንም ይያስወጣሉላ አ አንዳዱ ደግሞ የሚመቸው ሰው አለ እዛ የሚደብር ፊሊንግ ውስጥ ሆኖ ሙዚቃ ሲሰራ የሚመቸው ሰው ደግሞ እኔ ደግሞ ሞር በቃ አሪፍ ስሜት ሰው የተረጋጋ መንፈስ እዚህ ዘ ታይፕ ኦፍ ሙዚክ ወይስ ማማይ ማንኛው ሙዚቃ ላይ ኦኬ ደግሞ ሙዚቃ ሲሰራ ይሄን ነው ብዬ አልሰራም አዎ ሲጀምር ነገሩ ምን ላይ ኢንድ አፕ እንደማደርግ አላውቅም ብላል ነገር ተለኛ አሁን አንተ እንደዚህ ሙዚቃ ስራልኝ ብለኝ እኔ ላንትሩስ ከተቸው ታገኘ ትችላለህ ፊሊንግ ይለ በጣም በጣም ይለ እሱ በጣም አፌክት ያ አፌክት ያርግ ግዝ ምንድነው ለምንድነው ግዝ መጨረሻ ላይ ተጨምሮ ያባታችሁ ግዝ አይ ቤክ ግዝ ነው እሱ እሱ ነው ኦ ቤክ ግዝ አይ ቶት የሁለታችሁ መስሎኝ አይደለም የኔ ጆርዳን ነው እሱ ቤክ ግዝ ኦ አይ ሲ ግዝ ያው ግዝ ነው እንት ለማ ያ ቤካት ከኛ ሰው ነው ኦኬ ቤክ ብሎት ነው እንጂ ቤክ ግዝ እሺ So what's next for you guys? Next ahun EP yene endalkuachu qedem EP charshal gets email addis gets addis lela demo yene mesh no meto next week after two weeks la ballo ke bal bal asbel okay where maybe ay balle fa fashil tasterken no yene mal addis miyamr nice nice ari wot yala nege and le no miyoto ah mejemara video clip yotal keza bwala EP okay more EDM hip hop Afro house. Afro. Yeah. That is ST. Yeah. Do you have something to listen to ማለት ነው? እንዴ በደም? አዎ። አዲስ አልበም ደሙ? Yeah. ከቤት ጋር ምንድነው next plan? Next planችን አሉ ብዙ የጀመራችሁ ፕሮጀክቶች አሉ። እነሱን ደሙ ወደ ያሰብናቸው አሁን ማውራት ማልችለው ግን አሪፍ ፕሮጀክቶች አሉ። Nice. Yeah. ያው ሰው ብዙ ጊዜ እንትን ሲላውን አላል ብቻ ስንመጣ እንደ ተላያያችሁ የሚባል ነገር አለ ግን አለ አኔ እንደዛ መስሎኝ ነበር ብዙ ጊዜ ስላልተለመደውኛ ካቸው ነው እንጂ ወይ ተላይቶ ምናም የሚባል ነገር ስለተለመደ ነው እንጂ ሌላ ምን ያለ ነገር ነው ግሩፕ አለ ደሞ ግሩፖች ደሞ ኢንዲቪዥዋል እንደገና ደሞ የሚሰሩት ነገር ስላለ ትንሽ ከብዳላ ክሬቲቭ ላይ ሁሌ ግሩፕ ሆኖ መስራት እኛ ብዙ 10 አመት ምናምን አንድ ቀን እንትን ብሉን አያውቅም ይሁን ማትግባባበት ነገር አለ እኛ ሁሌ እንደተግባባን Tobak. You know what? Antika bigotachin tebelana tagachta andakim be music antu. Ah. Yeah. Sing karagachu bandi. Baka and andi siagatte bendeza no. Ana andika you know what? Lehin neger. Andika tebetro ayik. Ahanum gen yo just ani adis neger sele mokerku entalku inji. Leela neger tebetro manam neger adel. Okay. Adis mo neger moker yasfelga. Belege bichak. Never no atako ndo bicha andam yallon fintene. True, true. ያ ክሬቲቭ ላይ ኳልኩ ለዛ ነው እንደዚህ አይነት ነገሮች ብቻንም ኤክስፕሎር ማድረግ የምትፈልጋቸው ነገሮች ነው ያ እንት ነው ግልጽ የሆነ ንግግሮች ያስፈልጋሉ እንደ እንት ኢንትረስትን ግልጽ ሆነ ካሳተነጋገር ሲቀርና የሆነ ነገር ማለት ሲፈጠር ነው ሰዎች ወደም አይሆን ነገር እንት የሚያርጉት ብዙ ነገር ሊፈጠር የሚችል ወደኛሞች ናችሁ ከስራ ውጪ ቤተሰብ ነን እንጂ at this point አዲ ስንት አስራም ብዙ ነው ብዙ ነው ያ anyway ስለመጣና መሰግናለሁ በጣም መሰግናለሁ ስለመጣ በጣም ፕሮግራማችሁን ደግሞ አድናቂ ነኝ ያው ተጨማሪ የምትለው ነገር ካለ anything coming up ካሉ ስራዎች ተጨማሪ coming soon ለጀማሪ ፕሮዲውሰሮች መናገር ፈልገው ነገር ካለ so if you have any መልእክት the stage is yours ለጀማሪዎች ምን ለማስፈልጋለሁ በቃ keep trying አዳዲስ ነገሮች ሞክሩ ያው ብዙ ጀነር ያለን ስለሆነ አው ዋ በጣም ማድረግ ይችላልና ያው ዩቲዩብ ብቻ ላይ እንት ስታክ ማድረጉ ያ ሞር ኢን ጀነራሊ ሞር እንት ማርክ ይችላል ማሳደግ ይችላል ነው ነገሽ ሞር ሞር አሁን ቀላል ነው በጣም ብዙ ነገር ቀላል ነው ኢንተርኔት ላይ መጨረሻው ነገር ነው ግዴታም ይሄድ ፒያሳም ይሄድ ልባችሁ ዳውንሎድ ማርክ ትሪ ወይ ካዲስ ወጥተ መስራት ማይጠብቅ አይጠብቅ አንድ ጀነር ሪሰርች ማርክ ፈልክ ያ እዚህ ሆነ ማርክ የሚችለው ነገር ነው ያ ነገር ማርክ ይችላል ፎከስ የማስታወቂያ ሰዓታችን ላይ ደርሰናል ያ በዚህ ሰዓት ላይ ስራ እየፈለገ ያለ ሰው አፍሪወርክን ወይም ፍሪላንስ ኢትዮጵያን የማያክሰው የለም አፍሪወርክ ደግሞ ከ15000 በላይ ድርጅቶች ጋር ፓርትነር አድርጎ በየቀኑ በጣም ብዙ ከተለያዩ ፊልድ ላይ የሚገኙ ስራዎችን ፖስት ያደርጋል ሊንክ ከታች አስቀምጣላችኋል ፎሎ አድርጋችሁ ግቡ ድርጅቶች ከሆናችሁም ደግሞ ላይክ ብዙ ነገር ማግኔት ይችላልላችሁ ከፍሪላንስ ኢትዮጵያ ያ ሰራተኞች እየፈለጋችሁ ከሆነ HR ሰርቪስ ይሰጣሉ ሪክሩተሮች አብሮ ይመድቡላችኋል ስለዚህ ከእናንተ የሚጠበቀው እዛ ላይ ብቻ ሬጅስተር መደረግና የምትፈልጉትን መናገር ነው ሙስት ቻናላቸው ወደ 300000 ተጠቃሚዎች አሉት ቴሌግራም ላይ ስለዚህ ማንኛውንም ስራ የምትፈልጉ ወይም ደግሞ ስራ ለመቅጠርም ሰው እየፈለጋችሁ ያላችሁ ድርጅቶች ከላይ ገብታችሁ ቼክ አውት አድርጓቸው ለበለጠ መረጃ ደግሞ ከታች ዲስክሪፕሽን ላይ በሚቀመጠው ሊንክ
ገብታችሁ ቼክ አድርጉ ዌብሳይታቸው ሾርት ኮል ማላቸው ኮል ሴንተር 9423 ላይ ደውላችሁ ሙሉ መረጃ ማግኘት ትችላላችሁ። ቴንክ ዩ ስለምታናም ሰግናለን። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። ፒስ አውት።